بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، وندموش اهتوش الله سبحانه وتعالى كلفو سامنت اسكاهن درس أقويتو بدقامي أقنانين الله سبحانه وتعالى إياما سجنن በአላህ በሚወደው ነብዩ ሰለላሁ ዐለይሂ ወሰለም በሚወዱት በሆነው የሰላምታ አሰጣጥ አሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ ይልኩኝ። የዛሬው ርዕሳችን በየማስተዋቀው እንደተነገራችሁ አልኡኹወቱ ፊላህ ወይም በአላህ ሱብሃነሁ ወተዓላ መንገድ ላይ ወንድማማችነት። በእስልምና መንገድ ላይ ወንድማማችነት ማለት ምን ማለት ነው የሚለው ነው። አሁንም ተከታታይነት እንዲኖረውና በተለይ ይህንን ጉዳይ የወንድማማችነትንም ጉዳይ በደንብ አድርገው ከስር መሰረቱ በምን ላይ መመስረት እንዳለበትም እንደዚሁም ደግሞ ምን ምን ሐቅን መጠበቅ እንዳለበትና ምን ምን ደግሞ ሐቅ በሚጎድልበት ወቅት ይህ ወንድማማችነት እንደሚጎዳ አላህ ሱብሃነሁ ወተዓላ በተለያዩ የቁርአን አያቶች አሳይቶናል። ላሁን ግን በጀመርነው መሰረት የተማማርን ባለው የሱረቱል ሁጁራት አንቀጾች ውስጥ ባለው አንዳንድ አያቶችን ጠቅሰን እዛ ላይ ኢንሻአላህ ተንተርሰን አንዳንድ ጉዳዮችን እናወራለን። አላህ ሱብሃነሁ ወተዓላ بعد اعوذ بالله من الشيطان الرجيم من لنال انما المؤمنون اخوة فاصلحوا بين اخويكم واتقوا الله لعلكم ترحمون يا ايها الذين امنوا لا يسخر قوم من قوم عسى ان يكونوا خيرا منهم ولا نساء من نساء عسى ان يكن خيرا منهن ولا تلمزوا انفسكم ولا تنابزوا بالالقاب بئس الاسم الفسوق بعد الايمان ومن لم يتب فاولئك هم الظالمون يا ايها الذين امنوا اجتنبوا كثيرا من الظن ان بعض الظن اثم ولا تجسسوا ولا يغتب بعضكم بعضا ايحب احدكم ان ياكل لحم اخيه ميتا فكرهتموه واتقوا الله ان الله تواب رحيم የምናየው እንግዲህ እነዚህን አያቶች ናቸው። ሲጀምር አላህ ሱብሃነሁ ወተዓላ ኢነመል ሙእሚኑና ኢኽወቱን አለ። ሙእሚኖች ሲባሉ ወንድማማቾች ናቸው ይላል። ሙእሚኖች ሲባሉ ወንድማማቾች ናቸው ሲል ገና በውስጡ ምን እናገኛለን? ሙእሚኖች የሚል ቃል እናገኛለን። ሙእሚኖች ወንድማማቾች ናቸው። ኢነማ የሚለው ቃል በአረብኛ ኢነማ የሚለው በአረብኛ ኢነ የምትለዋ የአረብኛ ኢነ የምትለዋ ቃልና ማ የምትለዋ ቃል ሁለቱ አንድ ላይ ሲመጡ ዑለማዎቹ ይሉናል ዩፊዱል ሐስር ይሉናል። ወንድማማችነት በእምነት እንጂ በሌላ የለም እንደማለት ማለት ልክ ኢነመል አዕማሉ ቢንኒያት እንደምትለው ስራ በንያ እንጂ የለም እንደማለት። አንድ ሰው ሳይነይት አንድ ነገር ቢሰራ ለአላህ ብሎ ነይቶ ካልሆነ የሰራ ነገር ተቀባይነት የለውም። ልክ እንደዛው ኢነመል ሙእሚኑና ኢኽወቱን ወንድማማች ተብለው የሚጠሩት እነዛ አማኞች ናቸው ይላል። ከዛ ውጪ ያሉት ምንድናቸው ታዲያ? ወንድማማቾች አይደሉም። ጀስት ከስተመር ለከስተመር ሊሆን ይችላል፣ በሰራ ሊሆን ይችላል የሚገናኙት። ያ ሰራ ሲቆም ምን ይሆናል? ይቋረጣል። ምናልባት በዘር ይሆናል የተገናኙት፣ ከዛ የሆነ የዱንያ ነገር መጥቶ ሲጣሉ ይቋረጣል። የተገናኙት በድርጅት ነው፣ ድርጅቱ ሲዘጋ ይቋረጣል። ወይም ከድርጅቱ ጋር በተያያዘ አንድ ነገር በሚመጣበት ወቅት ይቋረጣል። ይሄም ስለዚህ ማንኛው ከእምነት ውጪ ባለ የሚመሰረት የሆነ ወንድማማችነት ወንድማማችነት ተብሎ አይጠራም በአስለል በእስላም ሁኔታ ማለት በእስላም። ስለዚህ ኢነማ የሚለው ቃል በአረብኛ ኢነ የሚለው ተውኪድ ናት። በአረብኛ ኢነ ተውኪድ ናት፣ አንድ ነገር ለማረጋገጥ አላህ ሱብሃነሁ ኢነ ብሎ የሚናገርበት ነው ኢነ። ከዛ ማ የሚለው ሁለቱ አንድ ላይ ሲገናኝ በፍጹም
ከዛ በኋላ ይመጣው ሐስር ነው በቃ በዚህ እንጂ አይደለም ለማለት ነው በአረብኛ ስለዚህ እምነታችን በእምነታችን ላይ ያለን ጥንካሬ በእምነት ላይ ያለን ብቃት በአላህ ላይ ሱብሃነ ወተዓላ ያለን የኢማን ጥንካሬ ከወንድማማችነት ጋር ግንኙነት አለው ማለት ምክንያቱም አማኞቹ በደም በአላህ ላይ ሱብሃነ ወተዓላ እምነታቸው የተነከሩ ሰዎች ናቸውና እምነታቸው ምንም ይሆነው ወንድማማችነታቸው የሚኖረው እንደዛው ደግሞ እንደ እምነታቸው ጥንካሬ ይተነክራል እንደ እምነታቸው ደግሞ መላላት ምን ይሆናል ይላላል ይሄን ሁሉ ያስይዘናል ለምን ሁለቱ አንድ ላይ ተያያዥ ሆኑ ናቸውና ማለት እምነቱን እንደ ፓወር ነው እዚህ ጋር የወሰደው አላህ እንደ ጄኔሬተር ነው እሱ ጠንካራ ከሆነ እምነቱ ወንድማማችነቱ ባይ ዲፎልት ይኖራል በቃ مؤمن اسكونو درس وند ماماچوچ يونالو لك ليلوچو بكفرنا بمساسلوت نغر لا وند ماماچوچ اندمي هونوت الله سبحانه وتعالى بالقران لا سلا كفاروچ وميناغر بتوقت مس كهاديانوچ وميناغر بتوقت كهاديانوچ وند ماماچوچ ناتچو ارس برس بتام اولياء ناتچو يلنال ارس اندو اندون يدغمال يدغفال لكغونو يقومال كاله بهالا يعني النزان اما تدرغو كونا الا تفعلوه تكون فتنه في الارض الله سبحانه وتعالى عند الناس قال هناچو ان انت بمدغاغف درجه بمدر لاي فساد يفطرال ويم مدر لاي شجر يفطرال الى الله سبحانه وتعالى لمانኛው امنت يميبالو نجر لاي ممامار አለብን امنታችንን ማጠንከር አለብን በአላህ ላይ سبحانه وتعالى ያለንን ማንኛውም የኢስላማዊ እውቀት ዘርፍ ኢማንን ሊያመጡልን የሚችሉ አላህ Subhanahu Wa Ta'ala ስለ ኢማን በሚናገርበት ወቅት እምነት ብሎ ማለት በአላህ ላይ Subhanahu Wa Ta'ala ያለንን በመላእክቶች ዙሪያ በኪታብ በአላህ Subhanahu Wa Ta'ala መጽሐፍ ዙሪያ ይሄ አርካኑል ኢማን የሚባሉት ማለት እንደዚሁም ሌላም እምነታችንን ሊያጠነክሩ የሚችሉ ነገሮች ላይ በጣም ጠንካሮች በሆኑን ቁጥርና ከአላህ ጋር ያለን ግንኙነት በጣም ጠንካራ ሲሆን እነዛ በአላህ ስር ያሉት ሰዎች በሙሉ ምን ይሆኑ ይመጣሉ ወንድማማቾች ናቸው ኢማናቸው በጠነከረ ቁጥር ወንድማማችነታቸው ይጠነክራል ከዛ በኋላ እዚህ የቁርአን አያት ላይ መነሻው ላይ ባለፈው ባየነው መሰረት ከተጣሉ ሁለት ጎራ ሆነው ሁለት ጎሳ ሆነው ወይም ሁለት ግሩፕ ሆነው ሙስሊሞች ወይም ሙእሚኖች በሚጣሉበት ወቅት አስታራቂ ሆኑና ግቡ ብሎ ስለነበር የተነሳው ከዛ ምን አለ እዚ ላይ فاصلحوا بين اخويكم ስለዚህ በአማኞች መሐከል ምን ሊከሰት ይችላል ጠብ ሊከሰት ይችላል በኢማናቸው ድክመት ምክንያት ኢማናቸው ቶፕ ሲደርስ በጣም ጠንካራ ሲሆኑ ጠብ የሚባል አታይ ምክንያቱም በጣም ሬር በጣም በጣም ዝቅ ያለ ደረጃ ላይ ነው የሚገኘው ዘገባዎች በሰሐባዎች መሐከል ያለ የእርስ በርስ ጦርነት በፍጹም የለም በነብዩ ሰለላሁ ዐለይሂ ወሰለም በተለይ በነበሩበት ጊዜ ከዛ በኋላ ኢማን ትንሽ ደከም ሲል አንዳንድ ሰዎች በሚመጡበት ወቅት ከተለያየ አካባቢ ሰዎች በሚገቡበት ወቅት አንዳንድ ነገሮች የተፈጠሩ አለ አገሮች በተከፈቱ ቁጥር ግን ከዛ በፊት ግን በነብዩ ጊዜ ሰለላሁ ዐለይሂ ወሰለም ይኖራል ግን በጣም ምንድነው በጣም ትንሽ ነው አልአግለብ ወይም አብዛኛው ግን የሚታየው ነገር ምንድነው ሰላማዊነት ነው እርስ በርሳቸው መዋደድ ነው ያኒ በሙስሊሞቹ መሐከል ወይም በሙእሚኖቹ መሐከል ያለውን መዋደድ አላህ Subhanahu Wa Ta'ala ሲጠቅሰው በቁርአን ላይ ለምሳሌ ስለ ሙሃጅሮችና ስለ አንሳሮች ሲያስቀምጥ አላህ Subhanahu Wa Ta'ala يحبون من هاجر إليهم ወደ እነሱ የተሰደደን ሰው በጣም ይወዳሉ ከዛ በኋላስ ويؤثرون على انفسهم ولو كان بهم خصاصه ያ ነገር ለነሱ በጣም አስፈላጊ ቢሆንና ቢወዱትም እንኳን ግን ለወንድማቸውና ለእህታቸው አስቀድመው ይሰጡ ነበር እኔ ይቅርብኝ አንተ ትበልጣለህ ይሉ ነበር ማለት እስከዚህ ደረጃ ማለት ሌላው ቀርቶ አንዳንድ የወንድማማችነታቸውን ጥንካሬ በኢማናቸው ምክንያት ያገኙትን አላህ ከተቀሰልን ውጪ በአንዳንድ ሲራዎች በጦርነት ጊዜ እንኳን አንዳንድ የመዋደድ አይነታቸውን በመታይበት ወቅት እዚህ ጋር ውሃ በጣም ጠምቶት ውሃ ብሎ ሊጠጣ ሲል ሌላው ሲል ሲሰቃይ ካየ ያንን ውሃ እሱ እንኳን ቢፈልገው ኖ እንካ ብሎ ይሰጠው ነበር ከዛ በኋላ ምናልባትም
አንዱሃ አይ ከለ ይሻላል እሱ ይብስበታል እየተባለ ሁሉም ሳይጠጣው ያውሃ ሁሉም የሚሞቱበት ጊዜ ነበር በጦርነት ውስጥ ማለት ነው። ይህ አይነቱ ፍቅር ይህ አይነቱ መዋደድ ነው አላህ Subhanahu Wa Ta'ala የሚፈልገው። ويؤثرون على انفسهم ولو كان بهم خصاصه للناس በጣም ይፈልጉት ጉዳይ እንኳን ቢሆን ትርፍ ነገር ሰጥቶ እንኳን አሁን መከራን ያሳያል ትርፍ ጫማ ሰጥቶ በጣም አትምታበት ምናም ይላል አንዳንዴ አይደለም ወይም እንዴት ነው ብሎ ሰው ፊት ይጠይቃል ያ ነገር ይሄ يعني በጣም ትርፍ የሆነ የጣለውን ነገር እንኳን ማለት ግን አሁን በእስላም ያለውን በመናይበት ወቅት በሰሃባዎች ግዜ رضی الله عنهم በጣም የሚወደው سبحان الله እኔ አንድ አቡበከር ለነቢ ሰለላሁ ዐለይሂ ወሰለም ካለው ውዴታ ከሚገልጹ አንድ ነገር በጣም ሁሌ ትዝ ሲለኝ በጣም ይገርመኛል ምን ይላል አቡበከር رضی الله عنه ሁለታችንም በጣም ውሃ ጠማን አለ አቡበከር ሲዲቅ ነብዩና እኔ ሁለታችን በጣም ውሃ ጠማን ከዛ አንዲት ሴት እባክሽን እቺን ፍየልሽን እንለባትና ውሃ ወተቱን እንጠጣ ብለን ጠየቅናታል ምን አላት እቺ ለራሷ ምንም ግድ የለም አሏት ነብዩ ሰለላሁ ዐለይሂ ወሰለም ከሙዕጂዛቸው ከነቢዩ ሰለላሁ ዐለይሂ ወሰለም አንዳንድ ሙዕጂዛዎች ይህችን ፍየል አለቧት ይላል ውሃ ብዙ ወተት ወጣት ይላል በጣም የማይታሰብ ወተት ከዛ ያ ወተት ወጣና መጣ በብርጭቆ ከዛ በኋላ በሚጠጡበት እቃ ነቢዩ ሰለላሁ ዐለይሂ ወሰለም ሲጠጡ ምን ይላል አቡበከር ሲዲቅ ረዲየላሁ ዐንሁ شرب النبي صلى الله عليه وسلم حتى ارتويت ይላል يعني ምን ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም በጣም ጠምቷቸው ነበርና ሲጠጡት እኔ ጉሮሬ ላይ እርካታ ተሰማኝ ይላል يعني ምን አይነት ፍቅር ነው የኛ ምን አልባት እዚህ ቦታ ላይ በሰለው እንዳይጨርስ ነው مناسبው አንዳንዴ እንደው ያስተረፈልኝ ይሆን የሚለው ነው ማስበው እንጂ ወንድሜ ጠጥቶ ረካ ግን የሚል አይነት ውስጣዊ ስሜት ግን እንዴት መቼ ነው ይመጣው እሱ በጣም ይናፍቀናል አላህ ያምጣልን ሁላችንም ላይ ይሄ እንግዲህ በነብዩ ግዜ ሰለላሁ ዐለይሂ ወሰለም ከነበረ የፍቅር አይነት ነው ሰሃባዎቹ እርስ በርሳቸው ሁለት ቤት አለኝ አንዱን ውሰድ ሁለት እርሻ ቦታ አለኝ አንዱን ውሰድ አን በዚህ አይነት መልኩ يعني ያለው ንብረት እኩል ለማካፈል ዝግጁ ነው አቡ ዘር አልግፋሪ ሰልማን አልፋርሲ የፋርስ ሰው ነው ሰልማን የፋርስ ሰው ነው يعني አገርም አገራቸውም አንድ አይደለም አብሮት ያለው አቡ ደርዳ አቡ ደርዳ ማለት የመዲና ሰው ሁለቱ ነበሩ ነብዩ ሰለላሁ ዐለይሂ ወሰለም እናንተ ወንድማማቾች ሁኑ ያሏቸው አብረው ሲኖሩ ወአኺ ነው ሚለው ወንድሜ ነው ሚለው በቃ ሁሉ ነገር አብረ እና የሚስቱ ጉዳይ መጥቶ ቤት ሲመጣ ሚስቱ በደንብ አለበሰችም ይጠይቃታል ምን ሆነሽ ነው በደንብ ልብስሽን ጣል ያረግሽው ራስሽን ብሎ ይጠይቃታል ማን ነው ሰልማን አልፋሪሲ ሲጠይቅ ምን ትለዋለች አኹከ አቡ ደርዳ አኹክ ትለዋለች ወንድም አቡ ደርዳ ወንድም ለሴት ግድ የለውም አማርኩ አላማርኩ ብዙ ማላሳሰብም ለዛ ነው ትላለች የዚህኔ ቆይልና ቁጭ ይላል ይጠብቀዋል ሲመጣ አቡ ሰልማን سلمان الفارسي كنت بلو يطبقونا ابو درداء بميمت ابت وقت كنت بلو اندال مقب يمتال مقب سيمتا بلا سيلو السون سلمان انت سات بلا من دي لو اي اني البلا مصومن ياني سيلو والله لا تأكلن يلو تبلا الله يلو قلي لمن دنو لسيت اهونم في اللاغوتو لميستو يالتنس هساو نا لسو قدي ليلو يمسلو عندنا اتقوم بمابزاتو منو سلزي ትንሽ ራሱን ማንነቱን ከፍ ሊያደርግለት ፈለገ ብላ ግዴታ ነው አለ ካልበላ አልበላ ማለት አረባከስ ጾም ይልታስፈታኝ ነው አዎ ብላ አለ በለዛ ነው እተዋለሁ ሲለው እኔም አልጾምኩም ግን አልበላም ይለዋል እሱ እንዲበላ ሲል እንግዲህ በኋላ ጥያቄውን ለነብዩ አቆይቶት በላ ከሱ ጋር እንደዛው ማታ ላይ ትንሽ እንደተኙ ብድግ ይላል አቡ ደርዳ ሲል ተመለስ ይለዋል ለምን እንደ ሰላት ልሰግድ ነው አይቻለም ተመለስ ምስትጋተኛ ዛሬ መጣው አንተ ሰው ምንድነው የምትፈልገው ይለዋል ዛሬ እኔ ጋር ያለው ምን ልታረገኝ ነው ምን አስበህ ነው ይጣለዋል ነው ይለዋል ተመለስ ምስትጋተኛ እኔ መነሳት በሚኖርበት ጊዜ እንነሳለን አብረን ከዛ የሆነ ከለሊቱ ትንሽ ከሄደለት ጊዜ በኋላ ቀስቀሶት ራሱ አብሮ ሰግደው ምናምን ይህን ነገር ለነብዩ ሰለላሁ ዐለይሂ ወሰለም ነገራቸው አቡ ደርዳ እንዲኩ መጥቶ ሰልማን እንዲ ያረገኝ ምናምን ሰደቀ ሰልማን ትክክል ነው የሰራው فإن لأهلك عليك حقا لبيست حق አለ ለቤት حق አለ ለራስ حق አለ መጾም አንድ ቀን ጾም አንድ ቀን አፍጥር ይሄ አንዳንድ ምሳሌዎች ናቸው ሌሎቹም
በጣም ብዙ በጣም ብዙ ምሳሌዎችን እናያለን ግን አንዳንድ ነጥቦችን እያየን እንሄድ የመጀመረው የኢማን ላይ የተመሰረተ የሆነ ወይም ደግሞ በአላህ Subhanahu Wa Ta'ala ፍቅር ላይ የተመሰረተ ወንድማማችነት እንጂ ሌላው ምንም ዋጋ እንደሌለው ምን ይላል አላህ Subhanahu Wa Ta'ala በሌላ አያት ላይ አልአኺላኡ የውመኢዝን ባዕዱሁም ሊባዕድን አዱ ኢለል ሙተቁ አላህ Subhanahu Wa Ta'ala አልአኺላ ኢላቸዋል ወንድማማቾች በሌላ ነገር ላይ ተዋደዱት ማለት ነው የውመ አልቂያማ በሚመጡበት ወቅት ጠላቶች ናቸው እርስ በርስ ይሄ በቲፎዞ በግሩፕ በዘር በድርጅት በተለያዩ ነገሮች በጎሳ በቲም በምናምን እርስ በርሳቸው የሚደጋገፉ ሰዎች የውመ አልቂያማ ሲመጡ በአላህ ላይ ስላል ሆነ እንተናቸው በሙሉ ጠላቶች ናቸው ይላል ጠላቶች ናቸው ኢለል ሙተቁን አላህን የሚፈሩት ሲቀሩ ስለዚህ የወንድማማችነቶች ነገር ሁሉ ፊልተር ተደርጎ የሚቀረው ማን ነው በአላህ Subhanahu Wa Ta'ala ላይ የተመሰረተው ብቻ ከአላህ ጉዳይ ጋር በተያያዘ ብቻ ና ሰላት እንስገድ የሚባባሉበት ወንድማማችነት ና ዘካ እናውጣ የሚባሉበት ኢባድ እንትን ብቻ ወንድማማችነት ብቻ ብዙ ወንድማማቾች እህትማማቾች ቢደጋገፋሉ በተለያየ ምክንያት ለቅሶ በጣም ማሻአላህ ለቅሶ ይወዳሉ ምክንያቱም ብዙ ጊዜ እንሰማለን ሚስትና ባል አንዳንዴ እንደው የሚጣሉት ለቅሶ መሄድ አበዛች ብሎ ነው ማሻአላህ እንዴት ትወዳለች ለቅሶ ለቅሶ መድረስ በጣም ትወዳለች የሆነ የማህበር ስብሰባ አለብኝ እቁብ አለብኝ እድር አለብኝ የሆነ ስብሰባ አለብኝ ሀድራ አለብኝ የማይባባሉት ነገር የለም ሰዎች በዚህ ሁሉ ይሰባሰባሉ በዚህ ሁሉ አንድ ላይ ይሆናሉ ግን የዚህ ሁሉ አይነቱ መሰባሰብ የዚህ አይነቱ ሁሉ አንዳንዴ በዘር የሚደረግ የሚመሰረት አንዳንድ ማህበር የመሳሰለ ማህበራት በሙሉ ማለት ዋጋ አይኖራቸውም የውመ አልቂያማ እርስ በርሳቸው ጠብ ላይ ነው የሚሆኑት ለምን በአላህ Subhanahu Wa Ta'ala ላይ ተመሰረተ አይደል እንስገድ ለማለት አይደለም የሚሰባሰቡት እንዴት ነው ሱብሂ ሰግደሃል ወይ ዛሬ ለማባባል አይደለም የሚሰባሰቡት እንዴት ነው ዛሬ አላህን Subhanahu Wa Ta'ala ምን አደረክለት ነብዩ ሰለላሁ ዐለይሂ ወሰለም ቁጭ ሲሉ ሰሃባዎቹ ጋር ምን ይሏቸው ነበር ዛሬ ማን ነው ሰደቃ ያወጣው አቡበከር ይነሳል እኔ ይላል ዛሬ ማን ነው የሞተ የቀበረ ወይም የሸኘ ጀናዛ እኔ ይላል ሱብሃንአላህ በዚህ ነገር ላይ ነው የሚመሰረው ወንድማማችነት በመሆኑ ስንገናኝ የመጀመሪያው ጥያቄዎቻችን ሊሆን የሚገባው ከዲን ጋር በተያያዘ እንደምን አደርክ ሲለ ሱቢ ሰግደ ካላደርክ ሞተህ እንዳደርክ ንገረው እንጂ ደህና አትበል በፍጹም ደህና ካልክ ደህና አይደለህ يعني روح ሚባለው ነገር ህይወት ማለት አላህ Subhanahu Wa Ta'ala جبريل عليه السلام روح ይለዋል በአንድ የቁርአን አያት ላይ ቁርአንን አላህ روح ይለዋል ኢማንን በአጠቃላይ روح ነው የሚለው روح روح ማለት ይሄ ነው روح الله سبحانه وتعالى بزانو روحا من امرنا የኛን ትእዛዝ ለሱ ምን روح አርገንለታል ኢላ الله ለሰው ልጅ ያ ካለ روح الله አለ በለዛ ግን አስባህና ወአስባህ አልሙልኩ ሊላህ የምንልበት ለአላህ Subhanahu Wa Ta'ala ሙልክ ሁሉ ነገር እኔ ለአላህ አድሬ ነው የተነሳሁት የምንባባልበት የሆነ ነው ደህና አድራሃል ስንባባል እንኳን ደህና ልንልም እንችላለን ከዛ ውጪ ግን በማዕሲያ ላይ የሚያደር ፈጅር ሰላት አልፎት የሚያደር የሆነ ደህና አደርክ ቢባባልም የውሸት ነው ደህና ይላል የውሸት ነው ደህና አላደረ ስለዚህ በአላህ Subhanahu Wa Ta'ala መንገድ ላይ የተሳሰረ የሆነ ስለ አላህ ጉዳይ የምንመካከርበት ስለ አላህ ጉዳይ የምንጠያየቅበት ወንድማማችነት ከሌለን ወንድማማችነት የለም እንወቀው ስለዚህ ቀጠሯችንን ወንድማ የእውነተኛ ወንድማማቾች ቀጠሯቸው ከሰላት ሰዓት ጋራ በጣም ምን የሆነ ነው የተሳሰበ ነው እንዴት ነው ሰላት ሰዓት ድርሷ ስለዚህ የት እንገናኝ መስጊድ ነው ቀጠሯቸው የሚሆነው እንደገና በአጠቃላይ ነገራቸው በሙሉ ከዲን ጋር የተያያዘ ነው ቤቱ ይገባል ቤቱ ላይ አንድ ዒባዳ የሚያጠፋው ነገር ሲያይ ይሰማዋል እንዴት ይላል ለምሳሌ አንድ ጊዜ አብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ ሌሎችም ሰሃባዎች የሆነ ቤት ሲገቡ አንዱ ግርግዳውን እንዳለ መጋረጃ አርጎበታል ሸፍኖታል ምን አለው መታሁዊለት ልካዕበቱ ኢላ ቤቲኩም አለው እንዴት ነው ካዕባ ተቀየረ እንዴ ወደ እናንተ ቤት አለው
ግርግዳን ባዶ ግርግዳን ጫርቀ ማልበስ እንደማይፈቀድ ስለሚያቅ ማለት እንዴት ነው ይሄ ካዕባ እንዴት ነው እናንተ ቤት ተለወጣ እንዴ ያለው አይለቅ ምንም ነገር ካለ አይተው ይነጋገራሉ አንድ ጊዜ አንዱ ቤት ሄዱ ከፍ ያለ ቦታ ያሰገደ ነበር ቤት ልክ ሊቆምስ እሱ የራሱ ማሰገጃ ብሎ ከፍ ያለ ቦታ አዘጋጅቷል ግን እሱ ከኋላ ነበርና የመጣው ሰሐቢው ልክ ሲያየው ጎትቶ ወረደውና እዚህ መሬት ላይ አሰገደ እሱ ምሻለ ወርዶ ሰገደ ከጨረሱ በኋላ አለም ተዓለም አለው ነብይ ሰለላሁ ዐለይሂ ወሰለም ከፍ ብሎ ኢማም ያሰገደ ሌሎቹ ዝቅ ብለው እንዳይሰግዱ የከለከሉ መሆኑን አልሰማም ሲለው ታዲያ ምን አልኩኝ አስተወርደኝ እሺ ብዬ ወረድኩ አይደል አለው እንደዚህ ናቸው ሰሐባዎቹ ረዲየላሁ ዐንሁ ሁሉ ነገራቸው በኢማን ሁሉ ነገራቸው ከአላህ ሱብሃነሁ ወተዓላ ጋራ ሁሉ ነገራቸው ከዲን ጋራ የሆነ ነገር ባለና ሚስት ናቸው አብረው በሚያደርጉት ጥፋት በመሐከል አንድ ነገር ከተከሰተ ቆይ ነብዩ ሰለላሁ ዐለይሂ ወሰለም ጠይቃለሁ ነው የምትለው እሷ እሱም እንደዛው ቆይ ነብዩ ሰለላሁ ዐለይሂ ወሰለም ጠይቃለሁ ለምን ሁሉ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ቤታቸው አለ ሁሉ ጊዜ አላህ ሱብሃነሁ ወተዓላ ምንድነው ሐሳባቸው ውስጥ ነው ሁሉ ስለዚህ ይሄ ነው ትክክለኛው የኢማን ወንድማማችነት የሚባለው ስለዚህ እንደዚህ አይነቱ ወንድማማችነት ወደ ምን ይገፋናል እነተኛ በሚሆንበት ወቅት ልክ እንደ አንድ ጂስም ምክንያቱም በአላህ ጉዳይ ላይ ተያዘ ስለሆነ እንደ አንድ ጂስም ነን ሲባል ሐዲስ ላይ የተነገረንን ያው አላህ ነው ያለው ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ነገር ከአላህ የመጣ ነው ስለዚህ ልክ ሙእሚን ሲባል ይባላል ሐዲስ ላይ ኢነመል ሙእሚኑነ ከመሰሊ አልጀሰድ ልዋሂድ እንደ አንድ ጅስም ናቸው እንደ አንድ ሰውነት ናቸው ይሄ እኮ በጣም የሚገርም እኮ አገላለጽ ኢዘ ሽተካ ሚንሁ ዑድውን ተዳዓ ለሁ ሳኢሩ ልጀሰድ ቢሰሐሪ ወልሑማ ምን ማለት ነው ከሰውነታቸው ውስጥ አንዱ በሚጎዳበት ወቅት እንቅልፍ ያጣሉ ሰውነታቸው ሁሉ ምን ይሆናል ይጎዳል ማለት ቢሰሐሪ ወልሑማ ማለት እንቅልፍ ማጣትና አንደኛው እንቅልፍ ያጣል በቃ ጭንቀት ውስጥ ይገባል ወልሑማ ማለት ይሞቃል ሰውነቱ ይሞቃል ቴምፕሬቸሩ ይጨምራል ከዛ በኋላ ይሄን ሰው በአንድ ሰው እንደ ምሳሌ ብንወስድ እጁ ከተቆረጠ ምን ያደርጋል ወይ እግሩ አንድ አደጋ ከደረሰበት ሰውነቱ ሁሉ ወደ ዶክተር ይሄዳል የታመመው የት ነው ነው እግሩ ብቻ ተገንጥሎ አይደለም ይሄ ነው ሁሉም ይሄዳል ለማዳን ይሄንን አንድ እጅ ለማዳን ወይም አንድ ጣቱን ወይም አንድ እግሩን ሊሆን ይችላል የተጎዳው ግን ሁሉም ምላስ ይናገራል ምናልባትም ሲታዘዝለት ይውጣል መድኃኒት ስለዚህ ጨጓራው ምኑ ሁሉ ለምንድን ነው ያችን አንድ እጅ ለማዳን ወይም አንድ እግርን የተጎዳውን ፓርት ለማዳን እንቅልፍ ያጣው ሙሉ ሰውነቱ ነው ልክ እንደዛ ናቸው ብሎ መመሰሉ ነቢዩ መመሰላቸው ነቢዩ ሰለላሁ ዐለይሂ ወሰለም መሐከላችን አንድ ሰው ሙእሚን የሆነ ሰው በሚጎዳበት ወቅት ሊያመን ይገባል ማለት ነው ሲታሰር ሊጨንቀን ይገባል ሲጎዳ በተለይ በዲን የምናውቃቸው ወንድሞቻችን እኔ እንደውም ይህንን አስታክኬ በአገራችን ለምሳሌ አሁን ባለው ሁኔታ ወንድሞቻችን ታስረዋል በጣም በኢማንም በዲናቸውም ጠንካራ ከኛ አሉን ከምንላቸው አስተማሪዎቻችን የነ ያሲን ኑሩ ካሴት ሲዲ ያልናፈቀው ሰው አለ አዲስ የሚወጣ ቆሟል ስለዚህ አንድ አስተማሪ አጥተናል ማለት ነው አቡበከር ወንድማችን ሌሎችም ወንድሞቻችን የታሰሩ ወንድሞቻችን አለ በዒባዳ በዲን የምናቃቸው ወንድሞቻችን እነዚህ ወንድሞቻችን ናቸው ካለን የኛ ናቸው ካለን የኔ አካል ናቸው ካልኩኝ ሲታሰሩ ሊያመኝ ይገባል ሲጎዱ ሊሰማኝ ይገባል አንዳንዴ የምንሰማው ነገር ስለ አንድ ጊዜ አውጥተው ነበረ ግን ለሆነ ጊዜ በጣም ተራገበ ከዛ ተረሳ አንድ የሆነ በጣም እስር ቤት ውስጥ ያለውን አህዋል የሚገልጽ መርማሪው አጠገብ ሆኜ ሰላት ደረሰብኝ እንድሰግድ ፍቃድ ስጠኝ አልኩት አለ ፈቀደልኝ አለ ግን እየሰገድኩ እያለ እግሩን አምጥቶ ማጅራቴ ላይ አስቀምጠው ይላል እንዲህ አይነቱን ሰምተን አለው እንዲህ አይነቱን ስንሰማ አንድ በኢማን ሙተሲልነን ምንል ሰዎች ስለ ሰላት ምናስብ ሰዎች ሱጁድ ባረግን ቁጥር ይህ እንኳን አህዋል ትዝ ብሎን ያ አላህ ወንድሞቼን ከዚህ እስር ቤት አውጣው ብለን ዱዓ እንኳን እናረጋለን ወይ ዱዓ ሌላ ነገር አንፈልግ ከዛ ዘለለ ግን ብዙ ነገር ማድረግ አለብን ስለዚህ ይሄ ወንድማማችነት የሚለው ወይም ደግሞ በአላህ ሱብሃነሁ ወተዓላ መተሳሰር የሚለው ነገር የሚቋረጥ አይደለም
የእውነት ከሆነ ኢማን እስካለ ድረስ ለአላህ ብለን እስከሆነ ድረስ ሚቋረጥ አይደለም واعبد ربك كما لو قال الله غار يتيازنه حتى ياتيك اليقين اسكمت موت معناته سلازي هي عينت سميت لي سمان يقبال رحمه معناته مازن لو اندموت مازن ليلو الاخوه الايمانيه فوق كل شيء ليلو عندنده باسلام اي غداي لا يهونن تغنينتن ጥሩ አይነት አህዋል አንዳንዴ እናሳያለን ነገር ግን አንዳንድ ጊዜ የዘር ጉዳይ ሲመጣ ምን ይሆናል የዘርን መምረጥ እንጀምራለን የዘር ይሻላል ስለዚህ ወደ ዘሩ ጥፍን ላለን ያ ዘሩ ከዲን ጋራ የተያዘ ባይሆን እንኳን ማለት ይሄም አደገኛ ነው ይሄ ነብዩ ሰለላሁ ዐለይሂ ወሰለም ወንድማማችነትን ለምሳሌ ልክ በሰሃባዎች ጊዜ ረዲየላሁ ዐንሁም ያሊል አንሳር ያሊል ሙሃጅር ብለው የሆነ ጊዜ በሚጣሉበት ወቅት በአንድ ጉዳይ ተጣልተው ሙሃጅርና አንሳር የሚል ስም ስለአነሱ ብቻ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም አቢ ዳዕወል ጃሂልየቲ وانا بين اظهركم እኔ ማከላችሁ ያለው ይሄ የጃሂልያ የነተበ የድሮ ታሪክ ታመጣላችሁ ምልሹ የሆነ ባህሪ ታመጣላችሁ ብለው ነብዩ ሰለላሁ ዐለይሂ ወሰለም ወቀሷቸው ስለዚህ በአላህ Subhanahu Wa Ta'ala ላይ የተመሰረተ የሆነ ወንድማማችነት ሁልጊዜ ምን ይሆናል የሚያበላሽው ነገር በሙሉ ይጠነቀቃል ከዛ ውስጥ አንዱ በአላህ ላይ Subhanahu Wa Ta'ala ስለሆነ የተመሰረተው ከአላህ Subhanahu Wa Ta'ala ጋር የተያዘ ያልሆነ ነገር እንደ ዘር ወይም በሐሳብ ልዩነት የተነሳ ለዛ ሐሳብ በማደር የተነሳ የሚፋቅ አይደለም ምክንያቱም ከምን ጋር የተያዘ ነው ከላኢላሃ ኢላላህ ጋር የተያዘ ላኢላሃ ኢላላህ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም ከኢማን ጋር የተያዘ ከኢማን ውጪ የሆኑ ነገሮች ባሉ ነገሮች ላይ ሊበላሽ አይገባው ሌላው ቀርቶ የዲን ጉዳይ ሆኖ ለምሳሌ አንዱ የጁዝ ይበቃል አንዱ አይበቃም ከሆነ ለምሳሌ ጣቡ ወደ ምን ይሄዳል አንዳንዴ ወደ አሰቢ ሼክ የፈቀደው የኔ ሼክ ነው ይሄኛው ደግሞ የኔ ሼክ ነው ይላሉ የኔ ሼክ የፈቀደው ያንተ ሼክ የፈቀደው በሚል በዚህ እንኳን መጣላት የለባቸው ምክንያቱም ከዚህም የበለጠ ሌላ ያስተሳሰራቸው ነገር አለና ኢማን የሚባለው ጠንካራው ሌላው ትልቁ ነገር ሌላው አንዳንድ በጣም እዚ ላይ ማለት በኡኹዋ ፊላህ ላይ ወይም በአላህ Subhanahu Wa Ta'ala ወንድማማችነት ላይ ምናስበውና ለናስበው የሚገባው ነገር አላህ Subhanahu Wa Ta'ala ከዋለልን ውለታ ነው ይሄ ከውለታዎች ሁሉ የበለጠ ውለታ ነው ወንድማማችነት በኢማን ላይ የሆነ ወንድማማችነት ማለት አላህ ቁርአን ላይ ምን ይላል ወዝኩሩ ኒዕመተላሂ ዐለይኩም إذ كنتم أعداء فألف بين قلوبكم ለሰሃባዎቹ ረዲየላሁ ዐንሁም አስቡ የአላህን ኒዕማ በእናንተ ላይ እንደዛ ጠላት በነበራችሁበት ጊዜ ግን አላህ ያን ጠላትነት ፍቆ እናንተን ምን አረጋችሁ ወንድማማቾች አረጋችሁ አለ አላህ Subhanahu Wa Ta'ala لو أنفقت ما في الأرض جميعا ما ألفت بين قلوبهم አሁንም ይሄ ነው የፈለገውን ሰው ገንዘብ የፈለገውን ያህል ቢያፈስ ወንድማማቾችን ልብ ለልብ ማገናኘት አይችልም ይላል الله سبحانه وتعالى نبينا ميلاد صلى الله لو انفقت ما في الارض جميعا ما الفت بين قلوبهم ولكن الله الف بينهم الله نو بين قلوب الله سبحانه وتعالى نو بلبوቻቸው ማከል ምን ያደረገው ያገናኛቸው الف ማለት አጣመረው ማለት አስተዋወቃቸው አገናኛቸው ማለት ልባቸውን እና ይህ አይነቱ የአላህ سبحانه وتعالى ኒዕማ መሆኑን ማወቅ ነው ሌላው الله سبحانه وتعالى الله سبحانه وتعالى كما وددنا مكناتهم الاخوه في الله طريق لمحبه الله تعالى الله يمودجاو منجدنا ين ارس برساچن موادد مؤمن لمؤمن موادد ويا الله سبحانه وتعالى فكر ماغنياو منجدنا مكناتهم بزو نغروچاچن በወንድማማችነት ሆኖ በመጠናከር አብረው የሚሰሩ ናቸው ወደ አላህ Subhanahu Wa Ta'ala ያደርሱናል ለምሳሌ ሌሎቹ ሐዲሶቹም እንደዛው ለወንድሙ እንዲያደርጋ እንዲ ሲባል ያንን ወንድም አግኝተ ካረክለት ነውኮ ምን የምትሆነው አጅር የምታገኘው ስለዚህ ወደ አላህ Subhanahu Wa Ta'ala ፍቅር ለመምጣት ግዴታ የወንድም ያስፈልገናል ለምሳሌ መንዛራ አኸለው
ወንድሙን የዘየረ የሚለው ሐዲስ ወንድሙን ሲዘይር ነው ጥብተ ወጥብ ወጣበ መምሻ ከይሉታል መላእካዎቹ ምንኛ አማርክ ጉዞህ እንዴት አማራ ወተበወተ في الجنة منزلا جنتس دغمو بيتهن غزه ይሉታል ይላል ወይም አዘጋጀ ይሉታል ስለዚህ ይሄን እንትን ያገኘው አንድ የሚዘይረው ወንድም ስላለው ነው በሌላም በሌላም ማንኛውም خیر ነገር ምንሰራው ወንድሞች ሲኖሩን ነው ሌላው عرش سر الله سبحانه وتعالى كمي طلعتشو اندهنا يتذكر سالة بزوك زي يمناكو حديث نوهي مكناتو النبي صلى الله عليه وسلم بحديث لاي يوم لا ظل إلا ظله بسو طلع سر يوم القيامة يمنم طلب ماين وربتك زي كمي عدرقاتشو سوج با الله سم يتوددو وإن با الله يتوددو ناتشو ليلو حلاوة الإيمان يا إيمان افت ان ملك ادرغو نبي صلى الله عليه وسلم اندزاو ياسكمتوت اندزاو با الله سبحانه وتعالى يميواددو سوش ناتشو يا ايمان انطفتنا مياغنيوت بلو اندزاو نبي صلى الله عليه وسلم بحديث لاي يتقسولن الله كزي بهالا لتقس مفلغو واجبات تاديا يي هاينتو وندما ماچنت اونتنيانتو يميرياغتو بزو نغروچ allo بمفتنيا ميالفو مال ብዙ ጊዜ በቃል ደረጃ ነን ማለት ቀላ ነው ግን ወደ ምን ነው የምንመጣው ወደ መፈተኛው እንመጣለን ለምሳሌ አንድ አንድ ሰው ምን ሊል ይችላል በጣም መኪና መንዳት ይችላልው እኮ እንደኔ እኮ መኪና ሚነዳ የለም ምናም ብሎ ሊያወራ ይችላል ግን የዚህ ሰውዬ የመኪና መንዳት የሚፈተነው መቼ ነው መኪና ሰጥተው መንገድ ላይ ይድስ ትለው ስለዚህ እንደዛው መፈተኛዎች አሉት እነዚህን ወንድማማችነትን የምንፈተንባቸው ነገሮች አሉ አንደኛው ان يمجمروا المحبه وحقوق الواجبات كميلو وهم جديتاوش كميهونو بالنجر عندناو محبه في الله وموالاته والمداومه على ذلك ما دام الاخ على عقد الايمان يمجمروا نجر سويه مؤمن يميلو سمسر اسكال درس ايه وندماماچنتاچن يميقرط على مهونو نو يمجمر فلسن عدلم يمجمر انجي يونه غزي موك يلال ከዛ በኋላ ይጣፋል እንደዛ መሆን የለበትም ሁሉ ጊዜ በአንድ አይነት አካሄድ ነው የሚሄደው ምን አልባት አንዳንድ ጊዜ ቀዝቀዝ የምናደርግበት ሁኔታ ምን ሲሆን ነው ከኢማን ጋር በተያያዘ ሰውየው ሲደክም ለማስተካከል ግልጽ ነው አንዳንድ ሰሃቦች ያደርጉት እንደነበረው ከሌን ያኮርፉታል ከዛ በኋላ ምን አርጌ ነው ምናምን ሲል ጊዜ እንደዚህ ስላላረክ ነው ይሉታል ይሄ አለ አንድ ሰሃቢ ረዲየላሁ ዐንሁ አንድ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም እንዲኮ ብለዋል ሲለው لكن على الناس ليلا نغر على سيل من قال والله لا اكلمك ابدا الا ناغره ماله الا ناغره ماله مكنياتهم يا نبي صلى الله عليه وسلم تزاز لمطاس لتزجاجي سوي بزي غزي من قال ارا اندزي ما تاكدبي بلو سوي وتملس سيملس تملس نبي صلى الله عليه وسلم صحابوچون رضي الله عنهم وعلى الثلاثه الذين خلفوا يملوا حديث نكعب بن مالك كجهاد بمقرتاچو انديت ما يقرسو كجهاد انديت ليقرچاله بلو اندي اكورفوت هوناوال ለምን ይሄ ሁሉ ወደ ኢማን እንዲመለስ የኢማን መንገድ ላይ ባለ ጉዳይ ላይ ነው ከዛ ውጪ ግን በዱንያ 10 ብር ስለወሰደበት ወይም ደግሞ በተለያዩ ነገሮች ይሄ ተቆራርጦ መቅረት መቆራረጥ ይሄ الله سبحانه وتعالى ويقطعون ما امر الله به ان يوصل ويفسدون في الارض القران ላይ የመጀመረው ወንጀል ከሽርክ ቀጥሎ የተጠቀሰው ምንድነው الله سبحانه ويقطع ما امر الله به ان يوصل እነዛ አላህ እንዲቀጠል እንዲተሳሰር የሚፈልገው ነገር የሚበጣጥሱ ማለት ከዛ ውስጥ አንዱ ዝምድና ወንድማማችነት የመሳሰለው ይሄ ትልቅ ወንጀል ነው ስለዚህ የመጀመሪያው ይሄ ነው እና ከዛ ውስጥ ያው ከዚህ ጋር የተያዘ አንደኛ ተነግረዋለህ እንደምትወደው ለአላህ ብዬ ወደሃለሁ ትለዋለህ ከዛ በኋላ ሁሌ መቀጠል ያለበት ነው መቋረጥ የለበትም ሌላው المواساة وحسن الصحبة والعشرة او العشرة من معناتنا مواساة من معناتنا مدغاغف مدغاغف وحسن الصحبة ملكام يهونو نغروچن لسو مادرج بملكام اينتو نيتا منوانو اركسوغا السون የሚያጠቃው የሆነ ነገር ወይም እሷን የሚያጠቃት የሆነ ነገር እህትናት ሲሆኑ ወንድማማችነት በሚሆኑበት ጊዜ ያንን ነገር ሊያደርጉ አይገባም ይሄም መዋሳት የሚለው እንጂ በባዶ አይደለም ማለት ነው ለምሳሌ አንድ አደጋ ቀደም ያልነው ነው ለምሳሌ ለቅሶ ሊደርስበት ይችላል ሰርግ ሊደርስበት ይችላል የመሳሰሉት
ሮቲን በሆነ አይነት መልኩ አይደለም ግን ማለት ሄዶ ለመብላት አንዳንዱ በሰዓቱ አንጠብቆ ምግብ ሰዓት ላይ ብቻ ይመጣል ኖ ከዛ ፍት ሰው ይምን ይፈልግ ይሆናል የኔን ድጋፍ ይፈልግ ይሆናል ያንን ማድረግ መቻል አለበት ለቅሶ በሚሆንበት ወቅት ሌላም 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 ነብዩ ሰለላሁ ዐለይሂ ወሰለም ለቅሶ በለምሳሌ ካወሩት ነገር ምንድነው ሰዎቹ ቢዚ ናቸው በለቅሶ ስለዚህ ምግብ ይዛችሁላችሁ ሄዱ ነው ያሉት ስለዚህ يعني مغب عندهم عزوا الناس كهوتيل اثرته بلا باچو على الميدا يتبالو مندنا يالو الناس بيزي سلام يهونو بزاش ساعه تايم لاين سلام يتشجروا يعني ان انت من ارغولاچو دغفواچو فبزي عينته نيتا ليلام هي تنشوا نو كذا وجهي بتام ماننياو مدغا مدغاغف يميلو نجر لاي بمولو بتام غوبزوش مون عللبن ይሄንን ደሞ ለማድረግ መመካከር የተጎዱ ሰዎች መካከለ የምታወቅ አለባቸው አንድ ላይ መስጊድ ይመጡ ከሆነ በነብዩ ግዜ ሰለላሁ ዐለይሂ ወሰለም ይመጣሉ አንዱ በደንብ ልብሱን አለበሰም ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ይሄ ሰው አንድ ልብስ ብቻ ነው ያለው ስለዚህ እንዴት አድርገን እንግዛለት ብለው ያወራሉ ከሰሃባዎቹ ጋር የተራቡ ሰዎች አሉብኝ ማን ያበላልኛል ዛሬ ይላሉ ሌላው ቀርቶ እንግዳ ሲመጣባቸው ነብዩ ሰለላሁ ዐለይሂ ወሰለም መስጊድ ነበር የሚያመጡት መስጊድ ያመጡና እሳቸው የሚያበሉት ነገር ከሌለ ከሌ ሮቦታል እኔ ጋር ነው ያረፈው እንግዳይ ነው ማን ያበለዋል ይባላል ከነሱ ውስጥ ማለት በዚህ ጉዳይ ላይ ከመሐፈዘው አንድ ሐዲስ ነብዩ ጋር ሰለላሁ ዐለይሂ ወሰለም አንድ እንግዳ መጣባቸው ቤታቸው ግን ይበላ ይላቸው ነበር ከዛ አንዱ ሰሃቢ ደግሞ የምን ተፍረቱ የነብዩን ሰለላሁ ዐለይሂ ወሰለም እንግዳ ለማስተናገድ ሲል ብቻ ምን አለ እኔ አስተናግደዋለሁ አለ እሺ ብሎ ግን ቤቱ ይበላ እሱም ይለው ወሰዳቸው ወሰደውና እንግዳውን ምን አደረገ ልጆቹን የሆነ ነገር ጣጂና እየበሰለ ነው ተብሎ እንዴተኛው አርጋቸዋል እዩት ልጆቹን በዛ አይነት መልኩ ሸውደው አስተኛቸው እኛ ደግሞ አለ ያለችዋን ትንሿን እንደሚበላ ሰው ማማ ያለን እንሸውደው እንዴት መብራቱን አጥፊው ልክ ምግቡ ሲቀርብ ምግብ መብራት እንደተበላሽ አይነት ሻማውን አጥፊውና በቃ መብራት የለንም በጨለማ ነው እንበላው ተብሎ ይቀርብለታል ስለዚህ እንግዳው ይበላል እኛ ማማ ንላለን እጃችን እየሰደደን እንደሚበላ ሰው ሆነን አክት እናረጋለን በዚህ አይነት መልኩ እንግዳው ጠግቦ ያድራል እኛ ደግሞ እንግዳችንን ብቻ አስደስተን እናድራለን ይላል ስለ ከረም ስለ አረቦቹ ከረም ሲወራ እንግዳ መጥቶበት ሰውየው በጣም ሲጨናነቅ ይላል ልጁ ምን ይለዋል ያ አበቲ ዘህኒ ወሃይ ለሁ ጡዕማ አባቴ ሆይ ዲስ ተጨነቀ አይቻል አቅም ይሄን ያህል ከተጨነቅ እረደኝና እኔን አቅርበለት ይለዋል ይላል እንደዚህ ነበር ግጥማቸው ራሱ ካላቸው ከረም ክብራቸው ማለት ነው አንድ እንግዳ ለአንድ እንግዳ ካላቸው ክብር ስለዚህ ቤታቸው ይወስዱታል ያበሉታል እንግዳ አንዳንዴ አንድ ሰሃቢ ለምሳሌ ኢብኑ ዑመር ረዲየላሁ ዐንሁ አንድ ጊዜ ሆነ ሰው ነብዩ ሰለላሁ ዐለይሂ ወሰለም የጀነት ነው ሲሉት ለማረጋጋት ብሎ ከአባቴ ጋር ትንሽ ተቀያይም ያለውና አንተ ጋር መጥቼ 3 ቀን ማደር አለብኝ 3 ቀን ስለሚፈቀድለት 3 ቀን ሄዶ አደረሱ ያ ለምን ምናምን አይባልም እንግድነትን በተመለከተ ማን كان يؤمن بالله واليوم الاخر فليكرم ضيفه እንግዳውን ያክብር فليكرم جاره አንዳንድ ጊዜ ከሚተከሱልን ሰሃባ እንትኖች ጎረቤትን ማክበር በተመለከተ ይመሳሰሉት በጣም ብዙ ነገሮች ማየት እንችላለን ይሄ እንደዛው ነው ሌላው طيب الكلام والبسامه او والبشاشه في وجه الاخ ورد السلام والفرح باللقاء ندزاو واجب كهونو يوندماماچنت كنيونات وي موندماماچنتن كميطبقوت نغر اندنياو سناغنياو سلامتا مسطت سلامتاون بدن بممللس اندانو السلام عليكم ستلو زور بلا اقوالو علاقو منام ياطرال ندزا اسف السلام عليكم يا مسلم نو السلام عليكم سلو وعليكم سلام تلو الله በተቻለ መጠን አሰላሙ አለይኩም ወራህመቱላሂ ወበረካቱ ጣም ደስ የሚል እኮ ነገር ነው አንድ ሰው አሰላሙ አለይኩም ላንተ ሰላም ይሁንልህ ነገሮች ሁሉ ሰላም ይሁንልህ ወራህመቱላህ ያ አላህ እዝነት ይውረድብህ ወበረካቱሁ ያ አላህ በረካ ይጨመር ሲልህ ደስ ሊለህ ነው የሚገባው ይሄን ሲልህ ከዚህ የተሻለ ምንም አይነት ሰላምታ የለም የዛኔ ምን ይላል ምን ይላል አላህ Subhanahu Wa Ta'ala عند سو اذا حييتم بتحيه عند سو سلام قالاتوا فردوها بس من من الله سبحانه واذا حييتم بتحيه فحيوا باحسن منها بتشال بتشال ملكم ملسوت الى يعني سلامته او ردوها بتشال انكم ملسوا ملس قالتشالاتوا كن بس اسو بسلام بالاتوا لك سلام بل
السلام عليكم ورحمة الله وبركاته قال له يمجرش أو لسو ملس وعليكم سلام ورحمة الله وبركاته قل من مهنا اللبت بفققتا بنستا متاجبا اللبت جانا نو بايلي شالال السلام عليكم وعليكم سلام بلو إيدا وعليكم سلام عند عندي لك ملك الموت روحون سيوتا وندم يوتا وعيناتنا ميوتا وعليكم سلام ميلو سيوتا كسوست سيوتا لك روحون سيوسد ملائك ملائكة عنديتنا يزا عينات أو ساسد ميوسد بات ميمس لال لمن هاي كفة لبات فريه هنا وعليكم سلام ورحمة الله وبركاته باجروا بدم قولة أدرغن بزيهنة ملكو سلامتان مملت والفرح باللقاء بميقنا نبتوك دسلات جوال نبي صلى الله عليه وسلم بالوس ملكو ما بيهون يسلامتات شنويت عندان دي ميلالو ليلة وكرتو عند زاف وفر على زاف انكوان اللي عيتون سنقنا يا السلام عليكم النبابة النبار يعني بتعم انتن يميلو السلام عليكم أفشو السلام بينكم أبو غير رضي الله عنه سوق واتوا السلام عليكم السلام إلو نبار أجر بزول ماغنيات سلازي يه سلامتان اندزاو نبي صلى الله عليه وسلم بتلا أيو حديثوش لا يهنو اللو إياسا تركونوني حديثون مولو كقراهوت كزاوالا كترقوم كود كيزياتشن بزو يهيد البيينو انجي بمولو متك ساتشو نقروش بحديث يتاجبو ناتشو ليلو خفض الجناحي ولين الجانبي والتواضع عندان دقزي لمثاله الله سبحانه وتعالى قرآن الله من الال سورة العمران الله فبما رحمة من الله لنت لهم بالله تعزاز أنت منهم لنت لهم لنسو قرهم كلها قر فبما رحمة من الله لنت لهم لزينو نبي صلى الله عليه وسلم أنديت تنش لي جالو تنش لي بدأم تنش لي سدست سبعة تعمت لي ما تأتى نبي صلى الله عليه وسلم أباتي هندي أرقج منام إيالك إجاتشون إيزا إيقوتتش في سيكا كل مدينة إلال بخاري لال من المالاتنا يا مدينة كسلات كسقروا بوهلا واتو بدأم رجم من قد إيا ورشاتشو إيزاتشو تهير نبار إلال نبي صلى الله عليه وسلم يتقوتتو لا تهيرو نبار هذا اللين አሁን ግን ላናገር ፈልጋለሁ የሆነ ጉዳይ አለኝ ሐጃ አለኝ ስትለው ቆይ ደውልልሃለሁ ይዘጋል እደውልልሃለሁ ማለት አሁን እንደውም በጣም እየታወቀ መጣ ደውልላለሁ ካለ አልፈልግህ ማለት ነው ትርጉም እንደዛ እስከ መጣውቅ ደረጃ ግን ሊንተለው በተለይ ደግሞ አንዳንድ የእስላማዊ ጉዳዮች ላይ ያለን ሰዎች አንዳንድ እስላማዊ ጉዳዮች ላይ በደንብ ተሳትፈዋለን እስልምና ኮሚኒቲዎችን አንዳንድ እየመራን ያለ ነው ወይም ደግሞ አንዳንድ መስጊድ ላይ ሐላፊዎች ሆነን ቁጭ ብለና የምንል ሰዎች ወንድሞች እና አህቶች አንዳንድ እስላሚ ጉዳይ ያሳስበናል ብለን እንንቀሳቀስ አንዳንድ ሰዎች የግድ ይሄ አይነት ባህሪዎች በጣም ለነላበስ ይገባል ሊን ገርመሆን ሊንተ ለሁም فبما رحمة من الله لنت له ولو كنت فظا فظ مالت بعربيا ጨካኝ ማለት غليظاً ምንድነው ይባለው ጨካኝ ማለት ብትሆን ኖሮ لو كنت فظا غليظ القلب لم فض من حولك ማለት ካጠገብህ ይራገፉ ነበር ማለት ዞር ይሉ ነበር ማለት ካጠገብህ ዞር ይሉ ነበር لم فض من حولك ከዛ በኋላ فاعف عنهم ይላል ስለዚህ ካጠፉ እንኳን ያጠፋሉ ማለት በመሐከል ወንድማማችነት ካለ ጥፋት ይኖራል ስለዚህ ምን አለ አላህ ሱብሃነሁ كاتفوا انكم فاعفوا عنه كذا واستغفر لهم دزيهم طفاتاتهم مارلاتهم استغفارهم ارغلاتهم قالوا بحالا وشاورهم في الامر عندنده وندموج وشاورهم في الامر متلوان بتشا يفلغواتال وشاورهم في الامر بتشا يسبال تمكاكر يمين سو لما مكاكر يفلغوهال معناته كذا بفيت يالوت اياتوش كن لينت لهم ولو كنت فظا غليظ القلب لانفض من حولك بقول اسفلك يعني لك هنا ادغاب بميفطر بس غزينا عند شجر بيمطاب بس وقت كن نولين تلاله اماكروني مماكر فلقالو تلا لا كذا فيت يالو مي قرانات يقرا لين تلهم غير هون اللهچو اتقطا اتچقاچه اتچكاني اتونباچو اتسدباچو اتماچو اتمتاچو يميلوس نغرو اللي يغبال كذا بهالا من يلال ليلو السعي والشفاعه الحسنه ليلو بمحكلاتشو ملكام شماغلي مهون الشفاعه الحسنه مالت عند وندمه يونا غدا يالو انت كن ما استرست تشلاله لذلك انت هيدلت يونا غدا يالك ايهن نارغالن وي محكلاتش
የሆነ ጊዜ አንድ ሐጃ አለብኝ ካለ አንድ ሰው ያንን ሐጃ እኔ ከሆንኩኝ በጣም በፈጣን ሁኔታ ማስጨረስ የምችለው ለዛ እኔ መሄድ አለብኝ ማለት ነው። السعي بالشفاعه الحسنه الله سبحانه وتعالى من يشفع شفاعه حسنه يكون له كفن منها عند سو بملكام لاند سو شمغلنا كوالله الله سبحانه وتعالى لسو በዛ ጉዳይ ላይ ትልቅ የሆነ ደረጃ ይሰጣዋል يوم القيامه ያን ነገር እሱ ያካክስለታል በተቻለ መጠን ይሰጣዋል ያ እሱ ሐሰና ያደረገበት ነገር ለሱ الله سبحانه وتعالى ምን ያደርግለታል ይከፍለዋል ለሱ ይሰጣዋል الله سبحانه وتعالى በመልካም ይመነደዋል ምን ይላል ሌላው التعاون والتآزر فيما بين الاخوه على البر والعمل الصالح ሌላው በመልካም ስራ ላይ መተባበር ይሄም እንደዛ በመልካም ስራ ላይ መተባበር መልካም ነገር ነው ወይ ነው ተብሎ ሊጠየቅ የሚገባው እንጂ ማን ነው ተብሎ ሊጠየቅ አይገባም በመልካም ነገር ላይ መተባበር እንዳውም ከሙእሚኖችም ዘሎ ከሙሽሪኮች ጋር ሁሉ ይቻላል ነብዩ ሰለላሁ ዐለይሂ ወሰለም ይሄ አያት የወረደላቸው ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወል ዑድዋን ሚለው የቁርአን አያት የወረደው እንዴት ነው ሱልሐል ሁደይቢያ የሚባለው ቦታ ላይ በጣም አዛ ያደረጓቸው ሙሽሪኮቹ ነብዩ ሰለላሁ ዐለይሂ ወሰለም ዑምራ ላይ ያረጉ ነበር ይሄዱት ሲሄዱ እዛ ሱልሐል ሁደይቢያ የሚባለው ቦታ ላይ አትገቡ ማለት መካ አትገቡ አገራቸው እኮ አትገቡ አትገቡ እነዛ ኃይል ስለነበራቸው አትገቡ ማለት መሳሪያ ሊያዝንም شرط ان احرام بتشان يلبسنا وكلاينا لمن انغب اتغبوا متين ومنغبا انيا بمنفقد لاچو بزي بزي عامت صافو تبال بس وردت بزي عينت ملكو عبرروواچو نبي صلى الله عليه وسلم كذا كان الله شلوتاون ستواچو اگرون كفتو مكان كتقطعطرو بهالا نبي صلى الله عليه وسلم اهون مشركوچو بتراچو من لا يرغو مت عمره لا يرغو مت بنفس وهي مالك سيماتو نبي صلى الله عليه وسلم قالوا نسد هؤلاء كما سدونا من قبل እኛን ከዚህ በፊት እንደከለከሉን እኛም እነሱን እንከለክላለን አሉ ነብይ ሰለላሁ ዐለይሂ ወሰለም ከዛ ምን አላቸው አላህ Subhanahu Wa Ta'ala እነሱ እዚህ ካዕባ ላይ መተው ምንም ሽርክ አይሰሩም የካዕባ ዙሪያ ላይ ምንም ሽርክ አይሰሩም ካዕባ ጠዋፍ ካዕባን የኢብራሂም እንደሆነ ነው የሚያምኑት ከኢብራሂም ጋር በተያያዘ يعني እንዳው ሌላ ወንጀሎቻቸው ሌላው ቀርቶ እንዳይታሰብባቸው የካዕባ ጠዋፍ ሲያረጉ ልብሳቸውን የሚያወልቁ ሴቶች ነበሩ ይሄ መጥፎ ልብስ ነው ብለው ማለት እና ምን ይሉ ነበር ጠዋፍ ሲያረጉ ዛሬ ምናልባት ራቆቴን ሆነና አንድ አንድ ሰውነት ሊታይ ይችላል ስለዚህ ዛሬ ለእናንተ ሐላል አላረኩላችሁ እንዳታዩ ያለች ትጮህ ነበር ጠዋፍ ሲያረጉ ማለት እስከዚህ ደረጃ ካዕባን ያከብሩት ነበር እና ካዕባን መተው ካዕባ አካባቢ የሚያደርጓቸው አንዳንድ ነገሮቻቸው ትክክል ስለሆኑ በዛ በኢብራሂም ጋር የተያዘ ነገር ስለሆነ ብቻ እናንተ እነሱን በመልካም ነገር ላይ መተባበር እንጂ ያለባችሁ ልትከለክሏቸው አይገባም ብሎ አላህ ሱብሓነሁ ወተዓላ ሱረቱ አልማኢዳ ላይ የመጀመሪያው አያት ስንቀራው لا يجرمنكم شنآن قوم أن صدوكم عن المسجد الحرام ከዚህ በፊት ከመስጂድ አልሐራም ስለከለከሏችሁ በቁጣችሁ የተነሳ አትከልክሏቸው ይላል አላህ ወተዓወኑ አለል ቢሪ ወተቅዋ ስለዚህ በአላህና በአላህ ፍራቻ ዙሪያ ላይ ተባበሯቸው ወላ ተዓወኑ አለል ኢስሚ ወል ዑድዋን ግን ጥላቻ መጥፎ ነገር ከሆነ ግን መተባበር የለባችሁ መጥፎ ነገር ከሆነ ከወንድምህም ጋር ማትተባበርም ጥሩ ነገር ከሆነ ግን ሌላው ቀርቶ ከካፊሮችም ጋር ተተባበር ይሄ ነው እስልምናችንን የሚያሳየን መልካም ነገርን በመስራት ላይ ከማንም ጋር ለነተባበር እንደምንችል ነው እስልምናችንን የሚያሳየን ሌላው አንዳንድ ነብዩ ሰለላሁ ዐለይሂ ወሰለም አጠቃላይ በህብረት ልናደርጋቸው የሚገቡ ነገሮች ዋጅባት እጅቲማዒያ ብለው አንዳንድ ዑለማዎች ተክሱታል ምን ማለት ነው የማህበራዊ የሆኑ ሐቆች ቢባሉት ውስጥ አንደኛው ኢጃበቱ ዳዕዋ ሲጠሩን እሺ ብለን መሄድ ሰርግ ሊሆን ይችላል የመሳሰሉት በጣም ምክንያት ከሌለን በስተቀር ሌላው ሰትሩል ሙስሊም ለአኺሂል ሙስሊም አንድ ሙስሊምን መሰተር በተለይ በሙስሊሙ ህብረተሰብ ማል አንድ ጥፋት ያለው ሰው ሊኖር ይችላል ያንን ጥፋት በሚሰራበት ወቅት ያንን ጥፋቱን አራግበን እንዲሰራ እንዲያረገ ብሎ ያንን ሰው አለማሳጣት ይሄ በእስላም መሰተራ ሙስሊም የሆነን ሰው የሰተረ ሰው አላህ ይሰተረዋል ነው የሚለው እሱን ያጋለጠ ደግሞ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም እቤቱ ራሱ ተደብቆ የሰራውን ነገር እንኳን አላህ ያጋለጥበታል ነው የሚለው ሐዲስ ስለዚህ የሙስሊም አደብ እሱን መሰተር ነው ሌላው ተሽሚተል ኢጣስ ማለት ሲያስነጥሰው አልহামዱሊላህ ካለ يرحمك الله ማለት
ሌላው ኢህሳኑ ዘን ወሰላመቱ ሰድር ይሄን በሰፊው መጣበታለን ቁርአን ላይ ምን ማለት ነው መልካም የሆነ አመለካከት ነው ሊኖረን የሚገባው ለሙስሊም ኢህሳኑ ዘን ይሄ ሰው ጥሩ ሰው ወሰላመቱ ሰድር ልባችንን ለሱ ንጹህ ማድረግ ይሄን የመጀመሪያው ነገር መሆን ያለበት ሙስሊም ሲባል እንጂ ገና አንዳንዷ ገና ስታያት እቺ ሴት አልወደድኳትም እንዴት ማስተያየቷ ትላል እንጂ ባንዴ በቃ خلاص واي بكلر بلبسچو كلر واي واي عند مسلم ستا اندزاو ايه سويه على ما رنيم لا اندزا ميبال بسلمنا يلم سلازي يهنا ليلوچم انغدي اندالو يتكسالو ب اخو عليه بزي بتشا ما ادرك علبن بلن بمناسبه بحق زوريا كوران بتام سفي نو اهون انداند انغدي ከቀራናቸው አያት ልንጠነቀቃቸው ወንድማማችነት በመንኖርበት ወቅት አንድ ላይ በመንኖርበት ወቅት ወንድማማችነታችንን እንዳያጠፋ ከምንጠበቃቸው ብለን ካቀራናቸው አያቶች የመጀመራው لا يسخر قوم من قوم عسى ان يكونوا خيرا منهم የመጀመራው ይሄ ነው አንዳቹ ባንዳቹ ላይ አያሹፍ ምክንያቱም ማን ከናንተ ውስጥ የተሻለ መሆኑን የሚያቀው ማን ነው አላህ ብቻ ነው ሁሉም ደግሞ በሎጂካሊ በመናይበት ወቅት አንዳንዴ አንዱ ባንድ ነገር ጎበዝ ይሆናል አንዱ ደግሞ በሌላው ነገር ጎበዝ ይሆናል ለምሳሌ አንዳንድ ሰው እዚህኛው ውስጥ ባለ ነው በመናይበት ወቅት እዚህ ውስጥ አንዱ በእውቀት በዒልም በዲን እውቀት ጎበዝ ሊሆን ይችላል አንዱ ደግሞ ሌላ በኢንጂነሪንግ እንዲገንብ ምናምን በመስራት ጎበዝ ሊሆን ይችላል አንዳንዱ ሌላ አንዳንዱ በሩጫ እዚህ ውስጥ በሩጫ እንኳን የተሻለ ካለ እዚህ ጋር እሳት ቢነሳ ማን ነው የተሻለው ከነሱ ውስጥ ሚሮጣው ነው ስለዚ ሌሎቹ የሚያሸፉበት ከሆነ እሱ የሚያሸፉበት የሆነ ሰዓት ያገኛል ማለት ነው እሱ ስለዚ አላህ Subhanahu Wa Ta'ala Subhanallah ሁላችንንም የተለያየ ነገር አርጎ ነው የሰጠን ስለዚ አንዱ ባንዱ ላይ ማሸፍ የለበትም በተለይ በኢማን ጉዳይ ላይ በሚሆንበት ወቅት አላህ Subhanahu Wa Ta'ala ብቻ ነው የሚያቀው ለዚ አንድ ድሮ በልጅነት አንድ የዳዕዋ ሰዎች ከአንድ ሼክ መሐመድ ኢማም ይባል አላህ ይጠብቀው ከተናገረው አንድ እንትን ትዝ ይለኛል በታሪክ መልኩ ነው የተናገረውና ምን ይላል አንድ ጊዜ ሁለት ወጣቶች ናቸው አለ ሁለት ወጣቶች ናቸው ሊዝናኑ ሄደው ቢች ዳር ነው ሄዱና አንድ ሽማግሌ ያው ጀልባ እንደዚህ የሚቀዝፍላቸውን ሽማግሌ ከፍለው ተስማምተው እዛች አድርሰን ይሉታል ውሃውስ ለመዝናናት ማለት ከፍለው ይሄዳል እሺ ብሎ ይጭናቸዋል ከዛ እየወሰዳቸው ነው በጀልባዋ እና መሃል አካባቢ ሲደርሱ ልጆቹ ለምን ይሄን ሼባ አንቀልድበት ይላል ይሄን ሼባ ለምን አንቀልድበት አው እሺ ጀምራ አንተ ይላል ማለት ነው አንዱ ምን ይለዋል ሼባው ይላቸዋል አባቴ እህ ምንድነው ለመሆኑ ኬሚስትሪ ተምረዋል ይላቸዋል ኬሚስትሪ ምንድነው ልጄ ምን አይሉታል ምንም የሚያቆት ነገር የለም ከዛ ምን እንደዚህማ ከሆነ ግማሽ እድሜ ሆነ እርሶ ያለምንም ጥቅም ነው ያባከኑት ማለት ነው ይላቸዋል ይስቃሉ እና የሚቀጥለውም እንደዛው ሼባው ይላቸዋል አባት ፊዚክስ ተምረዋል አልተማርኩ ወይ ምንድነው ልጄ ፊዚክስ ይሉታል እንዲማ ከሆነ እርሶ እድሜው ግማሽ እድሜው አሁንም ዋጋ የለውም ይላቸዋል እንደዚህ ያሾፉባቸው የተሳለቁ ሄዱ በኋላ ውሃው መሃል ላይ የደረሱ ምናምን ከሄዱ በኋላ በጣም ብዙ ከሄዱ በኋላ መርከቧ እንትን ማለት ጀመረ ውሃው በጣም በዝቶ መዋለል ተጀምራለች ሰውየው እንደማይድኑ አወቁ በጣም መርከቡ መናወጥ ጀመረ በዚህ ጊዜ እሳቸው መቅዘፉን አቆሙና ልጆች ያሏቸው ዋና ተመራቸዋል ያሏቸው እዛ ዋና ተመራቸዋል አረ አባቴ አልተማርንም ሲል በቃ እንግዳው እድሜ ልካችሁን ሙሉውን ምንም አልተጠቀማችሁበትም ብሏቸው እሳቸው የዋኙ ወጡ እነሱ ሰው ቀሩ እዚህ ቦታ ላይ ያስፈልገው ምንድን ነበር ማለት ነው ዋና ነው ፊዚክስ አይደለም ኬሚስትሪ ማለት እና ሁሌ ይሄን የቁርአን አያት ስቀራት እዚህ ለኛል ይሄ ታሪክ لا يسخر قوم من قوم عسى ان يكونوا خيرا منهم ولا نساء من نساء عسى ان يكن خيرا منهن እንደዛው ሴቶችም በሴቶች ላይ አንዳንዷ በመልኳ አንዳንዷ በልብሷ አንዳንዷ በምኗ በሆነ ነገር ብቻ እርስ በርስ ምን ይባላል ጥያትናም ሲባባሉ ተሰማል እርስ በርሳቸው ግን አላህ Subhanahu Wa Ta'ala ይህንን ነገር በጣም ይጣል በተለይ አላህ በሌላው የቁርአን አያት ላይ ሁላችንም እናቀው የቁርአን አያት ላይ ወይሉን ለኩል ሁመዘቲን ሉመዛ ምን ማለት ነው ወይሉን ወዮላቸው ማለት ነው ለኩል ሁመዘቲን ሉመዛ ሁመዛ ማለት ሀምዝ ከሚለው ነው ሀመዘ ማለት በመልከት ሰው ላይ ማሾፍ ማለት ነው በመልከት ወሉመዘን በንግግር
በንግግርም ሆነ በመልክት ሰው ላይ ማሾፍ የሚያሾፉ ሰዎች ወዮላቸው። ይሄን ጧት ቀርተ ነው ይሆናል አንዳንድ ይሄን ምናረ ወይሉን ለኩል ሁመዘት ሉመዘ الذي جمع مالا وعدده يحسب ان ما له اخلده كلا الى الكذا مجرح لا ينبذن في الحطمه وما ادراك ما الحطمه نار الله الموقده مجرح الله يقطعطلو يهون يتقطعطل يهون اسات است يجمرعچوال هين ميارغو سوچ معناتنا هين مياشوفو بملكت بملكت بعين مياشوفو بملاساتشو عنداندي يهون سو سياورا بنام يلالو من معناتنا وشات نو مياوراو ወይም ውሸት ነው መታወራው ትላታለች ወይ ምላስ ወረኛ ናት እቺ ለማለት እንደዚህ ትላለች። ይሄ አይነት ምልክቶች መስጠት ይሄ ሙሉ ሱኽሪያ ይባላል። አንዳንዴ አንድ አይኑ ትንሽ ሸውረር የሚል ሰው ካገኘን እንደዛው ለዛ ሰው አንዳንድ ምልክት ማሳየት ወይም በእግሩ ወይም በመሳሰሉት አንድ የሆነ ችግር ካለበት ወይ በአነጋገሩ ወይም ደግሞ በሆነ ቦታ ላይ አንድ ሰው እንደዚህ ይወራል ምን እንደዚህ ይደረጋ እንደዛ በዛ ጉዳይ ላይ በተነሳ ይሄ ሁሉ ምን ይላል አላህ Subhanahu Wa Ta'ala لا يسخر قوم من قوم ከዛ ولا تلمزوا انفسكم ولا تنابزوا بالالقاب ሌላው ለምዝ ማለት አሁንም እንደዛው በንግግር ደረጃ ስም መሰጣጣት ማለት ነው ከሌ ለምሳሌ እርስ በርስ ይተዋወቃሉ ኦገሌ ሲባል ለሱ የሰጡት ኮድ አለ ታፔላ አለ የለጠፉለት እንትና ይባላል ኦገሌው ይባላል ኦገሌው አሁን ባለው ሁኔታ እንትና ሲባል ምን ይባላል ለምሳሌ የሆነ ነገር የሚያደርገው እንደዚህ የሚያደርገው ይባላል በቃ ብልጽነው እንደዚህ የሆነች ነገር ብቻ የሚለጥፉላችሁ ነገር አይጠፋም ማለት ነው። ይሄን ማድረግ በእስላም በጣም ከባድ መሆኑን ነው በእስላም አላህ Subhanahu Wa Ta'ala ላ يسخر قوم من ولا تنابزوا بالالقاب بتلايو يسم مستطريوچم ارسبرساچو اتتطرارو معناتنا هي يتلايا يسم ارسبرساچو اتتسطاطو بئس الاسم الفسوق بعد الايمان مكنياتهم ايمان مؤمنوچ تبلاچو بايمان كتسيماچو بهالا اندزيوم دگمو ليلاو افساسر الله بايماناوي بهون عينت باباتاچو يوطالاچو سموچ አሉ እስላማዊ የሆኑ እርስ በርሳችሁ የምትተዋወቁበት ከዛ ውጪ ወይም ኢማናዊ የሆነ መተዋወቂያ አላህ በሰጣችሁና እስላማዊ መተዋወቂያ በስተቀር ከዛ ውጪ ባለው በኩፍር አንዳንድ ካፊሩ ሙናፊቁ እከሌው አሁን ባለው እንትን በተለያየ አንዳንድ የስም አይነት እንትኖች መጥፎ የሆኑትን ስም መርጠን ማለት ነው እከሌ እንዲህ ሆነው እንደዚህ ያረጋው እንዲም ሆነው እየተባባሉ መለጣጠፍ በእስላም በጣም አደገኛ ነገር መሆኑን ነው ሚነግራን። ቢሰሊስሙል ፉሱቁ بعد الايمان ኢማንኛ የከፋ የሆነ ነገር ነው ከኢማን ውጪ በሆነ የዚህ አይነት ስም መጠራራት ካለ በኋላ ወመን ለም የቱብ فاولئك هم الظالمون ከእንደዚህ አይነቱ ነገር የማይተውብቱ ራሳቸውን መለስ የማያደርጉ ሰዎች فاولئك هم الظالمون እነርሱ በእርግጥ በደለኞች ናቸው ይላል አላህ Subhanahu Wa Ta'ala። ከዛ በኋላ እዚ ላይ يا ايها الذين امنوا اجتنبوا كثيرا من الظن قتلوا سوچ ሆይ በአላ ያመናችሁ ሰዎች ሆይ اجتنبوا كثيرا من الظن እርስ በርሳችሁ አንዱ አንዱ ላይ መጠራጠረን አቁሙ ይላል አላህ ተው አብዛኛው መጠራጠረን ተው ان بعض الظن اثم مكنياتهم አንዳንድ መጠራጠራችሁ ጉዳይ አንዳንድ መጠራጠራችሁ ጉዳይ ምንድነው ወንጀል ነውና ይላል አላህ ስለዚህ በጥርጣሬ ላይ የተመሰረቱ ነገሮች ብዙ ጊዜ ምን ውስጥ ይከቱናል ጥፋት ውስጥ ይከቱናል ወላ ተጀሰሱ ኢላላ الله ወላ ተጀሰሱ ማለት አትሰልሉ ማለት እከሌ ምን ያረጋል ምን ያረግ ይሆን ይጠይቃል ያንን ያችን ይጠይቃል ከዛ እንዴት ነው ምን ህይወቱ እንዴት ነው ምናምን በቃ መሰለል ሰዎች የዚህ አይነት ነገር ይሄን በእስላም አላህ Subhanahu Wa Ta'ala ከልክሎታል ወላ ይግተብ بعضكم بعضا እርስ በርሳችሁ አንዳችሁ አንዳችሁን አይማ حميتن ማለት አይحب احدكم ان ياكل لحم اخيه ميتا አንዳቹ ያንዳቹን ስጋ ሞቶ ሊበላው ይፈልጋል ወይላል ፈከሪቱ ሞትጣሉታላችሁ አንድ የሞተን ሰው ስጋ እንዴት ይበላል በጣም ያስከፋ ነው በዛ ነው መሰለው حميتن الله سبحانه وتعالى واتقوا الله ስለዚህ አላህን ፍሩ ان الله هو التواب الرحيم ምክንያቱም الله سبحانه وتعالى ማህሪ የሆነ ጌታ ነውና ይላል ስለዚህ ይህ ወንድማማችነትን በአላህ የተሳሰረውን ወንድማማችነት ለመጠበቅ የምናረጋቸው ነገሮች አሉ ግዴታ የሆኑ ነገሮች እንደገና ደግሞ የማናደርጋቸው ነገሮች አሉ ያንን ወንድማማችነትን ለመጠበቅ ሲባል ከዛ ውስጥ አላህ የተቀሰልን ሱኽሪያ መቀለድ በሰው ላይ ማሾፍ ሁለተኛው
سم مسطاطت تابيلا ملطاطف معناتنا اوكلي اندي اندي اندزي يتبالو بيتلايو مغلطاوچن سوچ لاي ملطف ليلو اندزيوم دغمو تجسس مسلل وندموچن اهتوچن مسلاله لرسبرس متراطر አንዱ አንዱን በጥርጣሬ ላይ በተመሰረተ ሁኔታ መሄድ መጓዝ ማማት መተማማት ይሄ በተለይ ለሐሜት እኔ አንድ ራስ ኢንሻአላህ ይዘንለት ስለ ሐሜት ብናወራ በጣም ደስ ይለኛል ምክንያቱም ሐሜት አትተማሙ ሚለው እናቀዋለን ግን እንዴት ግን ሐሜቱስ ግን እንወድቃለን አናቀው በጣም እንወድቃለን ሳናስበው እስላማዊ ቦታ ላይ ያሉ ሰዎች አንዳንዴ ለሹራ በሹራ ሰበብ ያማሉ በሹራ ሰው ሹራ ያረጉ ተብሎ የሚታመበት ነው ይላል አንዳንዴ ደግሞ አሜታ አርግብኝ ብለው ሴቶች ለክልታ ማሰል አሜታ አርግብኝና ብላ ተጀምራለ ያ ማለት ነው በቃ አሜታ አርግብኝ ከተባለ ምን ይሆናል አሜታ አይሆንም ማለት ልጻ አንዳንዴ አሜቶች እንዴት ይመጣሉ የሚለው በጣም የተለያየ ዘዴ ነው ያለው ሱብሃንአላህ አሜትን እንዴት ነው መጠበቅ የምንችለው ለሚለው ራሱን የቻለ አንድ ራስ ብንይዝለት በጣም ደስ ይለኛል ምክንያቱም የተለያየ ሙድ ናቸው ለአሜት እንዴት አድርገው ለምሳሌ ሼኾች እንዴት እንደሚያሙ ይጠቅሳል ተልቢስ ኢብሊስ የሚል አንድ መጽሐፍ አለ ተልቢስ ኢብሊስ ማለት ነው ተልቢስ ኢብሊስ ማለት መሸወድ ማለት ነው ባይ ዘ ወይ ቃሉ በአረብኛ ኢብሊስ ተልቢስ ማለት تلبيس مالت مشود مالت انا يا ابليس شودا انديت اندهونا شيكيون انديت اندمياسامو حبتاموچ انديت اندمياساماچو سيتوچ انديت اندميچاوتباچو باهامت انداند وطاتوچن يونوتن اندزاو شماغليوچن انديت باهامت اناتوچن انديت باهامت انديمطاباچو يتلايي انداند ايفن سلاهامت مكاريوچن انديت ادرغو دمو انسون اندمياساماچو بتم فادرغو زديو الله እያንዳንዱ ወላሂ ሱብሃንአላህ ያኒ ስታነቡ በጣም ነው ግራም ይገባችሁ እንዴት ነው ከዛ ከሐሜት ነፃ ምን ሆኖ ስለዚህ ይሄን ራስዎን የቻለ ምናልባት አላህ ካለ በሌላ ጊዜ ስለ ሐሜት ብቻ بنናገር በጣም ደስ ይለኛል ምክንያቱም በጣም ትልቅ ጉዳይ ስለሆነ ብዙ የባለና ሚስቶች ህይወት የሚፈርሰው በሐሜት ነው ብዙ የእስላማዊ ድርጅቶች የሚፈራረሱትና ስራቸውን መስራት ተተው ሌላ ነገር ላይ ቢዚ የሚሆኑት በሐሜት የተነሳ ነው ብዙ ሌሎ ነገሮች መስራት ምን ይችላል መስራት ያልቻል ነው በሐሜት የተነሳ ነው አላህ Subhanahu Wa Ta'ala ይጠብቀን በተረፈ ኢንሻአላህ ለዛሬ እንደውም ከጠበቅኩት በላይ ብዙ ሰዓት ሄደን ነው የተነጋገር ነው ግን በደንብ መነጋገር ያለብን ነገሮች አሉ በውስጡ አሁን ካነሳናቸው ውስጥ ኢንሻአላህ በጥያቄ እናዳብራቸው እንደዚሁም ደግሞ ወስታችን አንዳንድ ወንድሞቻችን ለኡስታዝ ሼክ ሱለይማን ሌሎቻችሁ ወንድሜ መቃሙ ሌሎቻችሁ አንዳንድ ነገሮች ሐሳቦችን ጨምራችሁልን እንትኑን በታ የዘለልኳት ነገር ካለች መነካት አለበት ተብሎ ያለፍኩት ነገር ካለ ኢንሻአላህ በትጨማመሩባት ደስ ይለኛል تفضل ሼክ ሱለይማን እስኪ ፕሊስ ጥያቄ ካለ ኢንሻአላህ በጥያቄ ደሞ እናዳብረው ኢንሻአላህ ብዙ ጊዜ እንደዚህ እስላማዊ ቦታ ላይ በመነገናኝበት ወቅት ጥያቄ ሲባል ሐሳብ ሲባል የመሳሰሉት ሁሉም ሰው ዝም ይላል ከዛ በኋላ ግን እርስ በርሳችን ግን ስንሆን ሴቷም ወንዱም ሁሉም በራሱ ግን ማሻአላ ሙፍቲ ነው ሁለት ሆነው በማኪና ሜድ ሁለት ጃይሎች እርስ በርሳቸው ሙፍቲ ናቸው ምንም መጠየቅ አያስፈልግም አንዱ ይጠይቃል አንዱ ይመልሳል አንዱ ደግሞ ሲጠይቅ ያኛው በተራው ይመልሳል ለምን መለስክ እንዴት መለስክ አይባባሉ ايه عينت شجر علبن ايهنن مقرف منشلو ماشي نو اندي عينتون مدركوش اني لمثاله مالشلو نجر كتيقاچون الحمد لله ازيغا موبايل يالچ انا سانا شيخ حنوت يالو شيخ شاكر يالو زي شيخ فلان الله ندولان نتايقال جبتوچو الحمد لله الله سبحانه وتعالى هي النعمه ستونا سلازي بزا عينت ملكو نو مهد يالبن انا اني ثينج وسطاچو ميسما نجر نو طياقي نو متيق يالبن نو متيق يالباچو ان شاء الله نعم هو ميلو كان نعم لما دعونا لبدخل الزمن وكيف يجب أن يبارو بذلك كان سوري هو نعم يجب أن يكون لما ماشي مثل هذا نعم وانو تشلو لما دعونا ويسلي هنا وانو ما ماشي مثل هذا نعم وانو يقول لما دعونا حالاتو تشمي سلطة بذلك ريتو مو من جنة ميلو بذلك يبرارا ولتنيو ايه
አጠቃላይ ደግሞ ሙስሊም ማህበረሰብ አለ። በኢማን የሚገናኝ ያለ በዝምድና የሚገናኝ ያለ ዘንድ ደግሞ በጓደኝነት ሁሉም የተለያየ ሀቅ አላቸው እና እኹዋና ጓደኝነት ብዙ ሰነዶች ይገኛሉ ነው። ሶስተኛ ላይ የዚህ በብሔር መሰብሰብ የሚባለው ነገር ላይ ምናልባት ትክክል ባልሆነ መልኩ መረዳት ያለብን አይመስለኝም። ለምሳሌ ሰዎች በአንድ ከአንድ አካባቢ የሚመጡ ሰዎች ሊሰባሰቡ ይችላሉ። በተለያየ ምክንያት ለማህበራዊ ጉዳይ ለሌላም ለሌላም ይሰባሰባል። እንግዲህ ዘር ዲንን የምታጠፋበት ሲሆን እዛ ላይ ማስቆም ሁሉም ኃላፊነት አለበት። ወይም ደግሞ ዲንን የምታበላሽበት ከዲንም ውጭ ሌላውን ነገር የምታበላሽበት ከሆነ አቢዩዝ እያደረግን ያለሁ ማለት ነው። አላህ ይሰጠህ ያለው እና የተለያዩ ስብስቦች አሉ። በዚህ አካባቢ ላይ አገር ቤትም ቢሆን እዚህ ብዙ አይነት ስብስቦች አሉ። አንዳንዱ አካባቢ ኦር በዘር የሰበሰበ አካል አለና ያ መሰብሰቡ ነው ችግሩ ወይስ ከመሰብሰብ በኋላ የሚመጣው ችግር ነው? እሱ ላይ በደንብ ምክንያቱም ሚስኮት ይደረጋል። ስታዝ ጀማል እንደዚህ ተናግሯል ሊባል ይችላል። ግልጽ መሆን ያለበት ነገር ግን ግልጽ መሆን አለበት። መሰብሰብ ሊያስፈልግ ይችላል። አላህም ያው እንደሚሆን አካላቱ ዝም ምንድን ነው ወጃለሹ አይነክ ሹዑበን ወቀባኢል። ስለዚህ በዚህ መልኩ ደግሞ ሰዎች ሊገናኙ ይችላሉና እስከምን ድረስ ነው የሚለው ነገር ይወሰን። መጨረሻ ላይ የማነሳው ነገር ይሄ መጨረሻ ላይ ስለተከለላቸው የነበሩ ሐሳቦች አሉ። ሙስሊም እንደ ሙስሊም እምነት የሚገናኝ ማህበረሰብ ልክ ቅድም ነው በቤተሰብ በጓደኛ በማህበረሰብ ሁሉም የተለያየ ደረጃ ነው ኃላፊነት አለበት ሁሉም ማለት ነው። እና ከዛ አንጻር እንደ ኮሚኒቲ ማህበረሰቡ በጋራ ያለበት ኃላፊነት ምንድን ነው? ሰው ይሞታል፣ ይታመማል፣ ይሄ መቅበር አለ፣ ብዙ ብዙ ጣጣዎች አሉ። ኮሚኒቲው ኦፍኮርስ ሀንድል እያደረገው ነው ያለው፣ ግን ኮሚኒቲ ውስጥ ያለን እያንዳንዳችን ደግሞ እስከምን ድረስ ነው ኃላፊነታችን? ምክንያቱም አሁን ዲን እያደረገ ያለ ነው ስለ ሙስሊም። አሁን እዚህ አካባቢ ላይ ሌላው ከአበሻ ውጭ ያለው ማህበረሰብ በጣም በቃ የኮሚኒቲ ላይ በጣም ስራ ይሰራል። አብዛኛው በግለሰብ ደረጃ በደንብ ሲሰጥፉ ይታያል። እና እኛም ላይ ሪሊ የዚህን ያህል ዲቮሽን አለ ነው የሚለው ላይ ይጠራጠራለሁ። እና እሱ ላይ አሁን ካነሳኸው አጀንዳ አንጻር እንዴት ይቀኛል? የመጀመሪያው እኹዋ የሚለው የመጀመሪያው እኹዋ የሚለው ቃል ሁለቱም ላይ አህ የሚል ቃል አለ። እኽት የሚለውም ውስጥ እንደዚሁም ደግሞ አህ የሚለው ላይ አህ ስንል ወንድማችን ነው፣ ኦክት ስንል ደግሞ ሴት ናት። ሁለቱም ላይ ሀምዝና ኻ አለች። ሁለቱም ላይ ሀምዝና ኻ አለች። እኹዋ የሚለው ሁለቱንም ነው የሚያጠቃልል፣ የወንድማማችነት የሴቶችም የወንዶችንም ማለት ነው። ሁለቱንም አይለየውም። እኹወቱ ፊላህ ስንል የሴትንም የወንዱንም ሁለቱንም አንድ ላይ ደምሮ የሚይዝ ነው። ይሄ ነው ባጭሩ ምልህ ማለት ነው። ስለዚህ ምንም የሚለይ ነገር የለም። በእስልምና በምናይበት ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ሁሉንም እኩል በአላህም ቁርአን ላይ ያ አዩሃ ናሱ ተቁ ረበኩም ለዚ ኸለቀኩም ሚን ነፍሲን ዋሒዳ ወኸለቀ ሚንሃ ዘውጅሃ ወበሰ ሚንሁማ ሪጃ ሚንሁማ መነሻ ናቸው ሁለቱ። አህ ኡኽት የሚለው ሁለቱንም የሚያጠቃልል ቃል ነው። እኹዋ የሚለው ቃል አንዳንድ ኢኽዋን ስንል እንኳን በቃል ደረጃ ወንድን የሚመስል የሆነ ዝኩርያ ነገር ቢነሳ እንኳን በሸሪዓው ለምሳሌ ያ አዩሃ ለዚነ አመኑ ይላል። አመኑ ጀምዕ ብዙ ጊዜ ለወንድ ነው፣ ግን በአረብኛ የአነጋገር ዘይቤ ነው እንጂ ይሄ ግን ሴቶችንም ውስጣቸው ይከታል። ግልጽ ነው። አልሙእሚኑና ወልሙእሚናት ይላል አንዳንዴ፣ ሁላ ብቻ ለይቶም ይናገራቸዋል። ስለዚህ ግን እኹዋ የሚለው ቃል ግን እንዳጋጣሚ ሆነ ሁለቱንም የሚያጠቃልል ነው። እኹወቱ ፊላህ ስትል ወንዶችንም ሴቶችንም ነው የሚያጠቃልል። ግን እዚህ ጋር የወንድና የሴትን ግንኙነት በተመለከተ አንዳንድ ጊዜ ወንዱ ለሴቷ እንዴት ነው የወንድም የኢስላሚክ አህ የሚሆናት? ኢስላሚክ ገደብ ባስቀመጠላቸው መልኩ፣ አላህ ባስቀመጠላቸው ገደብ መልኩ። ለምሳሌ ኡኽቲ ፊላህ በአላህ ኡኽቲ ፊላህ ብሎ ገደብን ያለፈ አይነት አካሄድ መሄድ የለበትም። ለምሳሌ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም የነበሩ ነው። ለምሳሌ በአደብ ደረጃ ሰላምታ መሰጣጠት ቡኻሪ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪ ይላል ባቡ ሰላሚ ሰላሚ ሪጃል ዐለ ኒሳ ወንዶች ሴቶችን ሰላም የማለት ስርዓት ብሎ ቡኻሪ ላይ አለ ባቡ ሰላሚ
فإذا حييتم بتحية فحيوا بأحسن منها وندونم سيتونم نمي أدك على الله سلام مبابال عبروا من البات بميسروا بات وقت هنا نقر كال أسوم قدمون تبقوا فإذا سألتمهن فاسألوهن من وراء حجاب نبي صلى الله قرآن الله باس كمت أمالكم مالتنا من وراء حجاب مالتنا بهولت تاتشو مهكل صوتاوية هنا صوتاوية هنا ليلة تعطان يما يامتو بهونو عينة انكسكاسي وشوست بال سركم استانس مالتنا ለምሳሌ አላህ ሴቶቹን በተመለከተ የሚናገርበት ወቅት ሴቶቹ ወንዶቹን የሚስብ ድምጾችን ባለመጠቀም አላህ ምን ይላል ቁርአን ላይ ወላ ፈላ يخدعنا بالقول فيطمع الذي في قلبه مرض ልቡስ ችግር ያለበት ወንድ እንዳይመኝሽ ድምጽሽን አታለሳልሽ ይላታል በልኩ ማለት ነው በሚያደርጓቸው ነገሮች اخوتي في الله اخواخي في الله ምናም እየተባባሉ አንዳንዴ ድንበር አልፈው ጭራሽ ከነዛ ሌሎቹ ለምሳሌ ጓደኛሞች ምናም ተብለው ከሚያደርጉት የበለጠ አያት ቁርአን እየተከሱ የሚጀናጀኑ ነው ምትሉት አንዳንዴ በአማርኛ እንደዛ ደረጃ አለ እስከዚህ ደረጃ የሚገባው ያ ይሄ ሁሉ በእስላም ቦታ የለው ስለዚህ የሸሪዓውን ህግ ባከበረ አይነት መልኩ ወንድማማችነቱ ይረጋጋታል ለወንድ ለሴትም ሴት ለወንድም እንዲሁም ሴት ለሴትና ወንድ ለወንድ ሁሉ ማለት ነው ግን ምንድነው ሁሉ በአላህ Subhanahu Wa Ta'ala ፍርሃቻ አንዱ ለአንዱ በተሰጠው ገደብ መሰረት መሆን አለበት ባለፈው ጊዜ አይተን ነበር እንደውም በተለይ ሴቶች ላይ እንዲህ አይነት ነገር ውስጥ በሚገቡበት ወቅት እስላማዊ እንትኖስ በሚገቡበት ወቅት በጣም ጥንቃቄ ማድረግ አለባቸው በጣም ለምን በተለይ ሴቶቹ ለምን በር የሚከፍቱት እነሱ ናቸው እንደውም አንድ ዓሊም ሼክ አጥያ መሐመድ ሳሊም ይባላሉ መዲና ላይ ምን አሉ አላህ Subhanahu Wa Ta'ala السارق والسارقة ይላሉ سرقوت منامن سيون وندو نو ياسقدمو السارق والسارقه مجمرا وندو ليبانا كذا سيتو ليبيت على الله جن زينا سيون جن الزانيه والزاني على سيتوان سيتو زينا متادرغنا وندو زينا ميادرغال ايهنن سيفسروت من يلالو بزوغ سرقوت منامن سيون دفرتو لمانو وندو غانو قالو زينا سيون دغمو شجرو يالو بزوغ زيتو غانو سيتوچو غانو يلال لمن اسوا ستسق كفتهچلين يلال بر فاجئ قالت خلال هدنا وطاتو مالك نسنو بقى يتشجر على سو بقى سقى قالتش كو سو كيساقتش ولي وي سقابتم ليونو كو يخلال جن اياكم اسكازي دا اندي عينت بر اندات كفشي بنغغر وقت دهنا نشو استبا دهنا بلا ما قارت ستشل سلك قطره يچاما قطره منام كچمرچبت ادغا سلازي غدبال كلونم بزا عينت ملكو ማስተናገድ መቻል አለበት ሴቷ ወንዱም እንደዛው ከሴቷ ጋራ የሚነጋገርበት ወቅት ወንዱም እንደዛው ሌሎች አደቦች አሉ የተለያዩ ወንድና ሴቶችን በተመለከተ ያ እንትን እስከ ተጠበቀ ድረስ እኹዋ የሚለው ሁሉንም የሚያጠቃልል ነው ሌላው በጓደኝነትና በእኹዋ የሚለው ሳሂብ የሚለው ከወንድማማችነት ጋራ የተገናኘ ሆኖ ሞር የበለጠ ነው صاحب يميلو لمن صحابه يميلو كميلو قال يمتا نو من معناته نو ابروس بزو غزي يميون معناته صحابه سنل نبي صلى الله عليه وسلم غير ابرو ميوطو يميغبو كلينا كلي ابرو ايوهاچو كلينا كلي ابرو وتو ابرو غبو ميبالو يلوم دنزي عناتش معناته لذلك صاحب يميلو قال كذا اندزيوم بزو غزي غن بعربينيا صاحب يميلون قال قران لا بميتقبتو لميست نو لمثال الله سبحانه متخذ صاحبه ولا ولد الا الله الله صاحبه ما نبرتشو مست يلتشو من ده معناته ولا ولد لجم لي اذا يتشلم قلتنا لذلك هي صاحب يميلو قال كعربيا قال غير ما نوصلبت وقت بتام ابرو ميهد صاحب مالت ابروت يميساساب مالت انا اما ينطلوا ناتشو بايهون غوادنيا سنيز غوادنيا سنادرغ كن مانن نو مادرغ يالبن يميلو لا بتام لتسبت يغبال ምክንያቱም ወደ ዲን የሚስበን ሰው መሆን አለበት ወደ ዲን የምትስብሽ መሆን አለበት እንጂ ከዲን የሚያርቀንን ሰው መያዝ የለብንም ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም አልመርኡ አላ ዲኒ ኸሊሊሂ የሰው ልጅ በጣም በሚያቀርበውና በሚያፈቅረው በሚወደው በሚጎዳኘው ሰው ነው ዲኑ የሚለካው ይላሉ ወይም የሱን ዲን ነው የሚይዘው ማለት ነው ስለዚህ فلينظر احدكم من يخالل ስለዚህ ማንንም ጓደኛ እንደሚያደርግ ያስብበት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ስለዚህ አንደውም አንድ ያረብኛ መሰል አለ አንተ ጓደኛ ማን እንደሆነ ንገረኝ ማን እንደሆንክ ነው ነገርሃለሁ ይላል በቃ ይሄን ያህል በጣም ኮንፊደንሻል ነገር ነው በተለይ ሴቶች ጋር አንዳንድ ሴቶች አንዳንዴ ምንም ተናገራ ማታቀው ነገር ስትናገር ታታለ ደንግጣ ማለት ሰማታል
ለምንድን ነው አንድ ጓደኛ ልጅ አሷለችው በደንብ ነው ይቆራረጁት በጣም ስለዚህ እንደዚህ አለ ወይ ማለባበስ ላይ ይቆራረጃሉ ወይ እንትላ የመሳሰሉ ስለዚህ በጣም ጓደኛ መታደርጋት ማናት ጓደኛ መታደርጋት መታደርገው ማን ነው አንተ ሁላችንም ጓደኞቻችንን ልንፈትሽ ይገባል ሌላው የዘር ጉዳይ ተነስተዋል የዘር ጉዳይ በአጠቃላይ ዘረኝነት ማለት በእስላም ዘረኝነት ማለት ያንተ ዘር የተሻለ መሆኑን ማሰብ ማለት ግልጽ ነው ከሌላው ዘር የተሻለ እንደሆነ ማሰብ ይሄ ነው አደጋው እንጂ ከዛ ውጪ ግን የዘረህን መውደድ የዘረን ሰው ማያዝ ከዘረህ ሰዎች ጋር አብሮ መገናኘት ከነሱ ጋር አንድ ላይ ሆነ ፕሮግራም ማውጣት ለምሳሌ የስልጤ ምናምን ተብሎ የሆነ ነገር ማህበር መቋቋሙ ወይም የሐደሬ ምናምን ብሎ መቋቋሙ ወይም የአማራ የኦሮሞ ተብሎ መቋቋሙ ችግር የለም አብሮ እንደ ሙስሊም ግን ምን ሲሆን ነው አደጋው የአማራው የኦሮሞችን ሲያጠቃ ወይም ሲነቅፍ ወይም ደግሞ ሲያንቋሽሽ ያኛው ያንን ሲያንቋሽሽ ሲጣላ የመሳሰሉት ሌላው ደግሞ ዲን ላይ የተመሰረተ መሆን አለበት ሁልጊዜ አንዳንድ የዲን ጉዳይ ላይ የተመሰረተ ስንል ወይም ደግሞ መስላሃ ግድ የለም መስላሃ ማለት ነው የዲን ጉዳይ ጋር የማይጻረሩ ሐሳቦችን የሚያስተናግዱበት መሆን አለበት ግልጽ ነው በዛ ላይ ነው ሊሆን የሚገባው በእስልምና ጉዳይ ላይ ነው ሊመሰረት በኢማን ላይ ነው ሊመሰረት የሚገባው ከዛ ውጪ ባለ ነገሮች ላይ ትልቅ ሊተነቀቁት የሚገቡት ነገሮች ምንድናቸው ሌሎችን መንቀፍ ሌሎችን ማንቋሸሽ ሌሎችን የመሳሰሉት ከዛ ውጪ ግን አብሮ የሆነ ዘር ለምሳሌ እስልምና ለማገልገል የራስ የሆነ ዘር ቢያቋቁመ ሌላው ሌሎችን አላስገባም የሚልም ነገር ደግሞ እንዳይኖርበት ማለት ነው ይሄ በጣም ትልቁ ችግር ነው ሌሎች መግባት የለባቸው እንደ መስፈርት ባይቀመጥ በተለይ ስላሞ የሆነ እንደዚሁም ደግሞ አንድ ዛ አካባቢ ላይ ለምሳሌ አንድ የሆነ የቤኒሻንጉን ሰው ይኖር ይችላል የቤኒሻንጉን ወይም ደቡብ የደቡብ ነው ዛ አካባቢ ደቡብ የሚባል ሰው የለም ምን ይሆን ያ ሰውዬ ገብቷል የማግለል ነገር እንዳይኖርበት ሙስሊሞች እስከሆኑ ድረስ የሆነች ክፍት የሆነች በር ልትኖር ይገባል ሁሉንም የሚያስተናግዱበትና ሁሉንም ሊያዩበት የሚገባ ግን ያ ማለት ደግሞ እነሱም በራሳቸው አንድ ላይ ሆነው አብረው ተደራጅተው እስላምን በማይጻረር መልኩ እስልምናን ማገልገል አይችሉም ማለት አይደለም አ እሱ ሌላ ችግር ነው ይሄ አሁን አንዳንዴ የስብሰባም ቋንቋ አለ እና ሼክ ሱለይማን ምን ጨምረው ነው ነው እሺ መርሐባ ሌላ እንትን ጠቅሰሃል ዋጅባት የኛ ኃላፊነት በሚለው ላይ ነው ይሄ በጣም ሰፊና ብዙ ልናወራበት የሚገባ ነው ወደፊት አላህ ካለ ይሄ አይነት ትምርቶች አጠናክረን ከውስጣችን አሁን እንደ የየራሳችን ኃላፊነት አሁን በማይበት ወቅት አንዳንድ አልহামዱሊላህ የተደራጀ የሆነ እስላማዊ እንትኖች አሉን የእስላማዊ ማህበሮች አሉን ድርጅቶችም አሉን እነዛ ድርጅቶችን ማጠናከር የመጀመሪያው ትልቁ እንትን እንዴት ነው አሁን ካሉበት አህዋል የበለጠ የተሻለ ነገር ሊሆን ሊሰሩልን የሚችሉት ብሎ እስላ ላይ መልፋት በእኛው አከባቢ ደግሞ የሌለ ከሆነ ያን አከባቢ እንዲመጣ ያን ነገር እንዲመጣ ሁልጊዜ መጣር አንደኛ በትምርት ነው የሚመጣው ሌላው ደግሞ በነፍስ ወከፍ ራሳችንን ለእንደዚህ አይነቱ ነገር መስጠት ለምሳሌ እዚህ አካባቢ ለቅሶ መጣ ያን ለቅሶ ላይ እኔ የኔን ኃላፊነት መወጣት በመከረም ከሆነ በመከር ሰዎችን በማሰባሰብ የምችለውን ያህል ማድረግ ከዛ በኋላ ራሱን የቻለ ግን አሁን ባለው ላይ ለልም ይችላል አሁን ያሉትና እንደዚህ አይነት ነገር ላይ ይንቀሳቀሳለው የሚሉ አይነት አካሎች ካሉ በምንም ይሁን ተጠናክረን እነሱን መርዳትና እነሱን ማጠናከር የመጀመሪያ አማራጫችን ይመስለኛል ግልጽ ነው እንደም ይመቃው የካለ ነው እንግዲህ የተደራጀ ካለና እንደዚህ በማህበሩ አካ ግን የለም ካለን ደግሞ ማስገኘት መቻል አለበት አ نعم ለምሳሌ አሁን ይርቀናል ብዬ ነው አሁን ለምሳሌ አሁን እንደ ቨርጂኒያ ስናወራ ቨርጂኒያ አካባቢ ያሉ ሰዎች የራሳቸው እንትን አላቸው የራሳቸውን አካባቢ ነው ግን አለ አልহামዱሊላህ እንትን የሚባል አለ አይደል ሰላም የሚባል ድርጅት አለ ለከኔ ፈርስት ጅራ አለ ሌላም አንዳንድ አካሎች አሉ እንደነዚህ አይነት አካሎችን ማንኛውም ያሉን እንዴት አድርገን እያንዳንዳችን ገብተን ውስጣችን እናጠናክርም ይለውን ግን ማሰብ አለብን መጠየቅ መቻል አለብን ይሄን ሰራ የሚሰሩ ከሆነ ነው ይሰራሉ ይችላል አ ጀዛኩም الله خير ጥያቄ ያለ ሴቶች ጋር ና ናመት ደም ሰላት እንደሚመለከት በጣም ከባድ ነገር ነው እንዴት
ما شاء الله صلاة مالت اني باجروا ليش مثلوا عم باجروا باللكن ساعات مالتنا صلاة مالت لك لمثالي عند موبايل كهونه عند موبايل كهونه صلاة مالت نتورك مالت نتورك ايه ايه موبايل موبايل اللي يهونو متى نو نتورك خلو بتشا عند سو صلاة قال سجد قفونو والله قفونو مكناتهم الله سبحانه وتعالى بالقران لاي يتنبوتا كفته يتنبوتا سلا صلاه نو ابزان يوم يتكسوا الله سبحانه ليلا وقرته لا تكون من المشركين من واقيم الصلاه ولا تكون من المشركين صلاه سجدوا كمشركوك اتهونوا الى الله سبحانه وتعالى الف لام م ذلك الكتاب لا ريب فيه الذين يقيمون الصلاه ويؤتون وينفقون مما رزقناهم ينفقون ነዛ ሰላታቸው የሚሰግዱ ከዛ በኋላ ከሰጠናቸው ርዝቅ የሚያወጡ ይያለ ይያለ አላህ Subhanahu Wa Ta'ala የተቀሳቸው ነገሮች አሉ። እንደዚህ በመናይበት ወቅት ሰላት ከሌለ ህይወት የለም። አንዳንድ ሐዲስ አለ ነብይ ሰለላሁ ዐለይሂ ወሰለም ፈጅር ላይ ፈጅሩን ማይሰግድ ሰው ቀኑ ሙሉ ፊዚመት ላይ አይደለም ይላል። Subhanallah በአላህ ጥላ ስር አይደለም ሰው ይወጥ የትም ይግባ አላህ አያገባውም ይላል እዛ ላይ ሐዲሱ ላይ። ስለዚህ እንዲህ አይነት ሐዲሶች አሉ። ስለ ሶላት በመናስበት ወቅት ባጭሩ ነው ለልም ይችላል ኔትወርክ ከአላህ ጋር ያለ ኔትወርክ ነው። ከአላህ ጋር ግንኙነት የለንም ማለት ነው። አንድ ሰው ሶላት ከሌለው ከአላህ ጋር Subhanahu Wa Ta'ala ግንኙነት የለውም። ስለዚህ ጓደኛ በመንይዝበት ወቅት ለሶላት የሚረዳን ከሶላት ጋር በተያያዘ የሚያግዘን ካልሆነ እንተ والله ያ ጓደኛችን አይደለም። ሶላት ደርሷል ለእንስገድ የማይለን ጓደኛ ከሆነ ያ ሰው ጓደኛችን አይደለም። በጣም አደጋ ነው። ስለዚህ ሶላት ነብዩላህ ኢብራሂም አለይሂ ሰላም የመጀመረው ለቤተሰቦቻቸው ዱዓ ወጅኑብኒ ወበኒየ አንዕቡደ አልአስናም ካሉ በኋላ ምን ይላል? ረቢ ጅዐልኒ ሙቂመ ሶላ ወሚን ዙርያቲ እኔንም ሆነ ዙርያዎችን ሶላትን ከሚሰግዱ አርገን። ሁሉም ነብያቶች ሶላት ሁሉም ነብያቶች ላይ ሶላት ማለት ከ ማንኛውም يعني كاسلمنا تزازاتዎች ሁሉ ከተነከሩት ሁሉ ከሁሉ ጠንካራው የሆነ የመጀመረው ሶላት የሚባለው ከዲናችን ሊያወጣን የሚችለው ነገር ሶላት ነው። በጣም ትልቅ የሆነ ነገር። ስለዚህ ሶላት የሚባለው ነገር ለሁሉ ነገር መሰረት ነው። ለዚህ ነው من اقامها فقد اقام الدين ሚሉት ነብይ ሰለላሁ ዐለይሂ ወሰለም። እሱን በትክክል የያዘ ሰው በትክክል ዲኑን ይዟል። ለዚህ ሶላት መሰረት ነው ለሁሉ ነገር። ሶላትን ደግሞ ስንል ቤታችን ተቅጠቅ ምናረጋው አይደል? በተለይ ለወንዶች መስጊድ መቻል ምንችል ሰዎች ሁሉ መስጊድ መጣን። በተለይ ሶላተል ፈጅር በጣም ነብይ ሰለላሁ ዐለይሂ ወሰለም ሁለት ሶላቶች አሉ ለሙናፊቆች ይከብዳቸዋል። አንደኛው ሶላት ምንድነው? ሶላተል ዒሻ وفي روايه አንደኛው ሐዲስ ሶላት ዐስር ሶላት ሌላው ደግሞ ፈጅር ሶላት አንዱ የእንቅልፍ ሰዓት ስለሆነ አንደኛው ደግሞ በጣም የቢዝነስ ሰዓት ነው። ኃይለኛ የቢዝነስ ሰዓት ሙቅ ያለች ቢዝነስ ይዞ ያለ ነው አዛን የሚለው። ስለዚህ ሁለቱ ሶላት ላይ በጣም ትልቅ የሆነ ጥንካሬ ሊኖረን ይገባል። በተረፈ ነው ሐፊዙ አለ ሶላዋቲ ወሶላቲል ውስጣ አላህም ቁርአን ላይ ሶላቱል ውስጣ ማለት 10 ሶላት ናት ብለዋል ዑለማዎች። ስለዚህ እና ይሄንን አይነት ተዛዞችን በመናይበት ወቅት ሶላት የሚባለው ነገር አሙድ ነው የዲኑ ምሰሶ ነው መሰረቱ ነው። እሱን ተወ ማለት ሰውየው ከአላህ ጋር Subhanahu Wa Ta'ala ኮኔክሽን የለውም ኔትወርክ የለውም አላህ ይጠብቀንና ማለት ነው። ግልጽ ነው ኢንሻአላህ። እና ሶላት ላይ ራሱን የቻለ ርዕስ ይዘን ለናወራበት ቢገባ ነው እህቴ ጥሩ እንትና ያስተዋወሰችን። በተረፈ ግን አሁን እኹዋ የሚለውን ያነሳናቸው ነጥቦች ላይ በጣም ሌሎችን ብዙ ሊነሱም ይገቡ ነገሮች አሉ። እና እናንተም ኢንሻአላህ አንዳንድ ሐሳቦችን ካለ ኢንሻአላህ ይዛችሁ መጣችሁ የሚቀጥለው እናወራዋለን። በሚቀጥለው ሳምንት አላህ እዚሁ ቦታ ላይ በሰላም ያገናኘን በሰማነው በተናገርነው አላህ የምንጠቀም ሰዎች ያድርገን። ወሰለላሁ ዐላ ሰይድና መሐመድ ወዐላ አሊሂ ወሰህቢሂ ወሰለም ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።